መልካ ሐሳብ መልካ ሐሳብ ባዶናቪሮስ ሚዲያ እና ኮሙኒኬሽንስ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት FM 98.1 ላይ በየሳምንቱ ሁት የሚቀርብ ጥንታዊ የማከለሰብ ጥበቦች ከምድራዊ እስከ ሰማያዊ ዓለማት ከሚታዩት እስከ ማይታዩት ፍጥረታት ድረስ በስፋትና በጥልቀት ይተነተናሉ። ዓለም አቀፋዊ የሳይንስ ንድፈ ሐሳቦች ለማንኛውም አድማጭ በሚስማማ መልክና ቋንቋ ይቀርባሉ። መልካ ሐሳብ የሐሳብን የእይታ ማዕዘናት በአራቱ ማክታጫ በማስፋት በራሱ ሐሳብ ላይ የቆመ ማህበረሰብን ለመፍጠር የታላቆችን ጥበብ አብረን እንፈልግ። መልካ ሐሳብ መልካ ሐሳብ። ሰላም ጤና ይስጥልኝ፣ እንደምን ከረማችሁ የተወደዳችሁ አድማጮቻችን። መልካ ሐሳብ እነሆ ጀምሯል። እስከ 9 ሰዓት ከ30 አብሯችሁ ይቆያል፣ ለበቀጥታ ስርጭት ማለት ነው። ዛሬ ስቱዲዮ የተገኘ ነው ሁለት ነን። እንግዳም አይደለምም፣ በጉጉት ሲጠበቅ ከነበረ ሰው ጋር ነው ያለሁት። የማከለሰብ ጥበባት ተመራማሪው ጤንነት ሰጠኝ ጋር አገኛለሁኝ። እንዴት ነህ ጤንነት? እንኳን ደህና መጣ ከረጅም ጊዜ በኋላ እንደ እንግዳ ሆንኩ መሰለኝ። ደህና እግዚአብሔር ይመስገን፣ በጣም ደህና ነኝ። አድማጮች እንዴት ነበችሁ? ሰላም ናችሁ ወይ እላለሁኝ ለሁሉም። እንግዲህ የአድማጮችን አስተያየት መሰበሰበው በፌስቡክ የመልካ ሐሳብ የፌስቡክ ኢንቦክስ ላይ ነው እና የተለያዩ ጥያቄዎች ነበሩ እና ጥያቄዎቹ በአብዛኛው ባንተ መኖርና አለመኖር ላይ ሲያጠነጥኑ ነበር እና ብዙ ጊዜ ያው አሁን በተረኛ የሐሳብ ተንታኝነት ኪሮስ አለ። ለእሱ አድናቆታቸውን በጣም ብዙዎች እየቸሩ ነው፣ ግን ብለው ይቀጥላሉ። ጤንነት ሲመጣል ወይ መቼ ነው የሚመጣው ምናምን የሚሉ ብዙ የጉጉት ጥያቄዎች ነበሩና ባለፈው ሳምንት በተወሰነ ደረጃ እንግዲህ ይህንን ጥያቄ የሚፈታው ጊዜ ነው ብዬ ነበረ። በሰባት ቀን ውስጥ ጥያቄው ተፈቶ እነሆ ስቱዲዮ ተገኝተናል። ያው በርካታ እና በጣም ወሳኝ ርዕሰ ጉዳዮችን እናነሳለን ዛሬ ብዬ ተስፋ አረጋለሁ በዘጠና ደቂቃ ቆይታችን። ይሁን እንጂ ከዛ በፊት ግን ወደ ዋናው ነጥቦቻችን ከመግባታችን በፊትም ምን አጠፋህ በሚለው እንጀምር። የጥናት ስራዎች ናቸው ወይስ ምንድን ናቸው? ብዙ የጠፋው እኮ አይደለም ነገሩ ቢታሰብ፣ እንደ ከሁለት ወር ሶስት ወር የሆነው አይሆነው ሁለት ወር ወደ ሶስት ወር ይጠጋል መሰለኝ። ሊሆን ይችላል ግን እንጃ፣ ያህል ቢሰፋ አይመስለኝም። ግን ምንድነው አንዳንድ ጊዜ ላይ ያው ከሰዎች ጋር ለረጅም ጊዜያት ትቆያለህ አይደለ? እና እንደዛ ሲሆን ይለምደዋል እና ከአንተ ጋር ከድምፅም ጋር ይዋሃዳሉ፣ ሀሳብም ጋር ይዋሃዳሉ። እና እንደው ሲጠፋ አንድ ሰው ቅር የሚል ነገር ይፈጠራል አይደል? እዛ ነገር ምክንያቱም ከዚህ በፊት ላይ አህዱ ላይ ነበርን፣ ከዛም እዚህ ፋናም ከመጣም በኋላ እኔው ነበርኩኝ ለረጅም ጊዜ። በየሳምንቱ ያገኙኛል፣ የተለያዩ ሀሳቦችን እንትን እናደርጋለን። ስለዚህ ይሄ ሂደት እንደዚህ ሲቀጥል በኋላ መሀል ላይ ድንገት እንደው ክፍት ሲል ያ አይነት ሁኔታ ነው። በተረፈ ግን እኔ ያው አለሁኝ መደበኛ ሂደቴ ወይም መደበኛ እንቅስቃሴ። ከሬዲዮ ነው እንጂ ጠፋሁት፣ እንደ አድማጭ ሆንኩኝ። ያው አድማጭ ሆንኩ፣ ያው ሰማለሁ የኪሮስን በየሳምንቱ እየጠበቅኩኝ እንደዛ ነገር ላይ ነው እንጂ በተረፈ ከመደበኛ ስራዎቼ ወይንም ደግሞ ካሉኝ ነገሮች ብዙም እንትን ያረኩት ነገር የለኝም። ምናልባት ከሬዲዮን ስለጠፋው ከሌሎችን ጉዳይ የጠፋው መስሏቸው እንዳይሆን ብዬ ነው። እንደውም የተሻለ ስራዎችን እንደውም እየሰራን ያለ ነው እና ያው አብረን ያለንም ስለሆነ በሁሉም ውስጥ ያው ኪሮስ ማለት እኔ ነኝ፣ እኔ ማለትም ኪሮስ ነው። ብዙም አዲስ ሀሳብ የለበትም። ያው አንዳንድ ጊዜ ሀሳብን የጋራ የማድረግ ነገር ካለመድ ነው እንትን ይለናል እንጂ ያው ኪሮስም ቢያወራው እኔም ባወራው ያው በጥበብ ዘርፍ ውስጥ ሳሉ ሀሳቦች ነው የምናነሳው እና ከሰው ልጆች ዘንድ የሚገኙ ሀሳቢዎች ናቸው እና ከዛ ጋር አብሮ የተያያዘ ነው እና እንደው ጠፋ ቢባልም በኪሮስ ውስጥ ምን ያለው ማለት ነው። ዛሬም ኪሮስ ባይኖር ደግሞ በእኔ ውስጥ ደግሞ ኪሮስ አለ እንደማለት ነው። ምክንያቱም በሀሳብ ውስጥ ከፈለጉት ማለት ነው። በሚታየው ግን ካሰብ ነው ያው ጠፍቻለሁ፣ እውነት ነው መጥቻለሁ አንደው ማለት ነው። አዎ መልካ ሐሳብ እንግዲህ በሁለተኛ በጥቅሉ በሁለተኛ ምዕራፉ ላይ ነው ያለው። በሌላ አገላለጽ ሁለተኛውን ጄኔሬሽን ጀምሯል። ያው የመጀመሪያው ጄኔሬሽን የእነ ጤንነት ጄኔሬሽን ነው ቢባል ብለን ብንወስደው በሀሳብን ከዋናው ሶርስ አምጥቶ በመተንተን ማለቴ ነው። ቀጥሎ አሁን የእነ ኪሮስ ደግሞ ጄኔሬሽን መጥቷል እና ይሄ ከዚህ በፊትም ጠቅሰው ነበረ ከረጅም ሳምንታት በፊት የራሱን ሀሳብ ፈልጎ አምጥቶ የሚናገር የሚተገብር ሰው ያስፈልገናል ብለህም ነበር እና
ብዙዎች በነገራችን ላይ ከሰጧቸው አድማጆቻችን ማለት ነው ከላኩልን ኪሮስ ከጀመረ ጀምሮ ከላኩልን አስተያየቶችም አንዱ እንኳን ደስ አላችሁ የሚልም የምንትን መግለጫም አለው የደስታ መግለጫም አለው ምክንያቱም ልፋታችሁ በተለይ የጤንነት ልፋት ከመሬት ላይ መያዙን እያየን ነው ምክንያቱም ኪሮስም አሁን የሚናገራቸው በጣም አዳዲስ የራሱ የሆነ ኦሪጂናል ሐሳቦች አሉትና በራሱ ሐሳብ ላይ መቆም የሚለውን የቆመ ትውልድ መፍጠር የሚለውን አላማችሁን እያሳካችሁ ስለሆነ በጣም ደስ ይለናል እንኳን ደስ አላችሁ የሚሉም ነገር አለ እና በዛም ላይ ተነስተ ይህ አካሄድ እንዴት ይቀጥል ወደፊት ባለው ሱኔስ ላይ አንተ ምን ይታያል የሚለውንም እስኪ በዚሁ እንወያይበት እንግዲህ በመሰረታዊ ደረጃ ምንድነው እሱ ዋናው ነገር ከዚህ በፊትም ሳነሳ የነበረው የሰው ልጆች በራሳቸው ሐሳብ ውስጥ መቆም አለባቸው ወይንም የራሳቸውን ሐሳብ ለመተግበር ወይም ደግሞ የራሳቸውን ሐሳብ ወደዚህ ወደሚታየው ዓለም ከማይታየው ዓለም ያስቡትን ሐሳብ ወደዚህ ወደሚታየው ዓለም ላይ ማምጣት ነጻነት አላቸው የሚል መሰረታዊ ሐሳብ አለ ከተወሰኑ ዘመናት በኋላ ይበልጥ እነዚህ ንደጋግመው ብዙ ጊዜ እንደማነሳው ከነዚህ 700 አመታት ያለም ያካሄድ ሂደት ውስጥ እንደዛ ነገሮች ተቋርጠው ከሆነ ሶርስ ወይም ከአንድ ክፍል ብቻ የሚሰጡ ብቻ መሆናቸው ነው የታየውና ምንድነው ከአንድ ሆነ የሚያስብ ግሩፕ ስብስብ አለ ከዛ ከሚያስበው ስብስብ ውስጥ ከሚወጡ ሐሳቦች ብቻ እንጂ ተቀበለ ያንን በመተግበር ውስጥ በመናመን ውስጥ ነው እንጂ የምትቀጥለው የራስ የምትለውን ሐሳብ የመግለጽም የመናገርም የማስረዳትም ነጻነት ከየት ጥቀስ ትባላለህ አሁን ጥቀስ ከየት አመጣው ስለምትባል አዳዲስ ሐሳቦች ወደ አንተ ቢመጡ ያንን ማብቀላት ይችላል ማሳደጋችንም ቀጥታ የተሰመረ መንገድ አለ የተሰመረ መስመር አለ በሃይማኖትም ክፍል ብንለው በመንፈሳያንም ብንለው በሪዮት አለሞች ውስጥም ብንለው በሁሉም መስመሮች ውስጥ የተሰመረ መስመር አለ ያ ደግሞ ያንን መስመሩን የሚያሰምሩት ደግሞ የተወሰኑ አካላት ናቸው ጥቂት ዓለማችንን መቆጣጠር የቻሉ አካላት ናቸውና ያዙት በዛው ውስጥ ነው ያለ ማህበረሰብ የሚፈሰው በዛ ሂደት ውስጥ ደግሞ አዲስ ሐሳብ የሚፈጠር ሰው ወይም ደግሞ አዲስ ለሰው ልጆች የሚሆን ታላላቅ ሐሳቦችን የሚያመነጭ ሰው እየጠፋ ነው ዓለማችን ላይ እየመጣ ያለው ረጋ ብለን ስናስበው እንደው ለሀገራችን ውስጥ ላሉት ለሌሎቹ ዝም ብለን እናነሳን ይችላል እንጂ በጥቅል በዓለም አቀፍ ደረጃም ብንመለከት እኮ እየተመናመነ እየመጣ እንደሆነ ያሳያል ምናልባት የቴክኖሎጂ ማደግ ምናምን ልንል እንችላለን እንጂ ይሄ አዳዲስ ነገሮችን የማምጣት እንዴት ነው ምንድነው በሌላ ቋንቋ ምንድነው ጻድቅ ጠፋንት ጻድቅ ጻው ለሃይማኖት እንኳን ብትወስ ጻድቅ የምትለው ሰው እንዴነው በሃይማኖታዊ ክፍል ላይ በሆኑ ዘመናት አመታት ላይ ጻድቅ ምንላቸው ገድላቸው ምናነብላቸው ገድላቸው ስራዎቻቸው ምናምን እናነብላቸው አይነት ሰዎች አሁን ማግኘት አለመቻል ራሱ ክፍተቱ ይታያል አይደል እና እንደነዛ አይነት ሰው ነው ወይንስ የሰው ልጅ በዛ ከፍታ መምጣት ተወይ ነው ወይም ደግሞ የታላላቅ ግኝቶችን ያስገኙ ሰዎች ይሉ ለለክ ፈጠራ ተላላቅ እንት መትላጭ አዲስ አቅጣጫ የዓለምን አቅጣጫ ሊቀይርም ይችላል አዲስ ሐሳብ የሚያመጡ ሰዎችን ማጣት ነገር ሆነና ሁሉም በተመሳሳይ እንትን ውስጥ ብቻ እንዴት ነው በተመሳሳይ ንድፍ ውስጥ ብቻ የሚጋልብ ሆነ ማለት ነው እዛቹ ላይ ብቻ ዝም ብሎ የሚመላለስ አይነት ብቻ ተፈጠረ እና ያ ነገር በጣም ከባድ ነው ምክንያቱም እንደው ያ ዝግ ነው ማለት ነው የሚያሳየው እና ከዛ ውስጥ ወጥቶ አዲስ ነገር የሚፈጥር ማህበረሰብ በራሱ ሐሳብ ውስጥ ምክንያቱም የሰው ልጅ መኖር ትላንትም የነበሩት እንደኖሩት ዛሬም ያለው ትውልድ የሚኖር ነውና ዛሬ ያለው ትውልድም አዲስ ነገር መፍጠር የሚችል አቅም እንዳለው ወይም ደግሞ ትላንት የነበሩት ሰዎች ከፈጣሪው ጋርም ይሁን ካሌሎ ሐሳብን ከማይታየው ዓለም አምጥቶ ወደሚታየው ዓለም መገልበጥ እንደቻሉ ሁሉ የትላንትናዎቹ የዛሬውም ትውልድ ይችላል እና ያ ነጻነት መፈጠር አለበት ነው ትልቁ ጥያቄ ያለውና እኔ ሁሉ ጊዜ ማውራውና ማስበው የነበረው እነዚህ ነገሮች መምጣት አለባቸው የሚል ነበር እኔ በመሰረታዊ ደረጃ ማስበው እኔም የመጣሁት እንደዛ ነገር ነው እኔ ስለ ፍጥረት ወዋት በጣም ብዙ አቃለሁ ስለ ፍጥረታት በጣም በድፍረት በጣም ብዙ መናገር እችላለሁ ስለ ምላውደትም ስለ ሌሎችም ብዙ ማውራቸው ነገሮች አሉ እነዛን ነገሮች ከየት አመጣቸው ከምን ምንጭ ተቀስቀስካቸው ይባል እኔ ምንም ተክሰው ጥቅስ የለኝም ግን እውነት ናቸው ምክንያቱም ሰው ልጅ በሐሳቡ መድረስ ይችላል ይችላል የሰው ልጅ ይችላል ከዚህ ትላንት የነበሩትም መጽሐፍቶቻቸውን እናነብላቸው ታላላቃለን በቅድስና እናስባቸው እነዚህ ሁሉ የመጡት በዚህ አይነት መንገድ ነው የመጡት በራሳቸው ነው ያግኝተው የወጡ የመጡትና ስለዚህ ይቻላል ነው ያንን ትውልድ ካልፈጠርን የተመናመነ ነገር ነው የሚመጣውና በቃ የትውልዱ የመነመነ መጨረሻ ላይ የራሱን ችግር እንኳን መፍታት የማይችል ትውልድ ይፈጠራል ነገርና ያንን በራሱ ሐሳብ መፍታት የሚችል ማህበረሰብ መምጣት አለበት የሚል ነበር መሰረታዊ ሐሳብ እኔ ጋር የነበሩትና የመጀመሪያውን እንግዲህ የመንገዱን የመጥረክ ስራ ጀመርኩት እኔ ያው
እንደው ተሳካልህ ማለት ይችላል። ለሌላው ለሬዲዮ ጣቢያዎቹ ምስጋና ማቅረብ ፈልጋለሁ። ያው መጻፍቶቼንም ለማሳተም በነጻነት ቻልኩኝ፣ በነጻነት ለሰዎች ሐሳቤን ማስረዳት ቻልኩ፣ በነጻነት እንደዚህ ሬዲዮ ጣቢያ ላይ ቁጭ ብዬ ማውራት ቻልኩ። እንደዚህ ይህ ሲሆን ብዙ ሰው ምን ሆነ መሰለ መነቃቃት ጀመረ። አላ ያንዳንዱ በየቤቱ እኮ ትልልቅ ሰው አለ እብድ ነህ ተብሎ ተትቷል። ይሄ አንተ ደግሞ ዝም ብለህ መፈላሰፍ ትወዳለህ፣ ዝም ብለህ አርፋ ተቀመጥሞ ተብሎ ተትቷል። እና በታጠረው አጥር ውስጥ ቀና ብሎ እንዳታይ የታጠረ አጥር አለ። ከቀጠር ከአጥሩ ግቢ ውስጥ እንኳን ሆነ ወደ ከአጥሩ ውጪ ያለ ነገር አይተህ እንኳን ለመናገር ስትሞክር በአጥር ውስጥ ካለው ውጪ ማውራት አትችልም አይነት ነገር ስለሚመጣ የተሰበሰበ ነው። እና ከዛ ነጻነት የሚያገኝ እና ያ ነጻነት መጣ ማለት ነው። አሁን እኔ ማውራት ጀመረ፣ ሌሎችም ሰዎች መናገር ጀመሩ ምናምን አለን እንዳልነው ማህበረሰባዊ አደን ማቋቋመን በራሱ ሐሳብ ላይ ቆመ ማህበረሰብ እንፍጠራለን። እንግዲህ ተሳካ ይመስላል። ያው ከኛ ጋር አብረን የነበርነው ሰዎች ናቸው። ኪሮስም ከኔው ጋር አብረን የነበርን ሰዎች ነንና አብረን በዚህ መጀመሪያ በገነ ነገረ ጥበብ ውስጥ በኋላ ማህበረሰባዊ አደን በነበርንበት ውስጥ እንደዛ አብረን የምንነሱ ነው። ሌሎችም ሰዎች በጣም ብዙ እየተፈጠሩ ነው። ከኪሮስ በኋላ ሊመጡ የተዘጋጁ ሰዎች አሉ። በጣም ትልልቅ እውቀት ያላቸው ትልልቅ ሀሳብ ያላቸው ሰዎች አግኝተናል። በጣም ብዙ ሰው እየመጣ ነው። እኔ ይሄ አይደለም ያስገረመኝ ነገር፣ እኛንን ማቁን ከኛ ውጪ ያሉ ራሱ ይሄ ሶሻል ሚዲያ በምና የምትለው ራሱ እየተፈጠረ ነው። እኔ አንዳንድ ጊዜ ላይ በቃ እንደዚህ ብዬ ገብቼ ስመለከት በራሱ ሀሳብ ላይ የራሱን እውነት ለመፈለግ የሚጠር ሰው እየተፈጠረ ነው። በነገሩ ላይ ብቻ በእንትኑ ላይ ብቻ ሳይሆን ከዛ ከነገሩ ላይ ተነስቶ ወደዛ እውነት ለመድረስ የሚጥር ሰው እየተፈጠረ ነው። ይህ ሰው ነው እንዲህ አይነት ሰው ነው ሀገር መለወጥ የሚችለው፣ እንዲህ አይነት ሰው ነው ለሰው ልጆች ታላቅ ነገር ማምጣት የሚችለው፣ እንዲህ አይነት ሰው ነው ለወደፊቱ ትልቅ ብሩህ የሆነ ነገር ማምጣት የሚችለው እንጂ የሰጡትን እየተቀበለ መሄድ ከሆነ ሰጪው እኮ የራሱ ፕላን አለው እኮ አይደል? እቅድ አለው ምን ማድረግ እንደሚፈልግ መጨረሻ ላይ እኮ ያውቃል እንጂ እኮ ጻድቅ አይደለም እሱ ለእኛ ዝም ብሎ የሚሰጠናል። በዚህ መስመር ሂዱ ሲል እኮ እሱ የራሱ ፍላጎት አለው፣ አዙሪቱ ለእሱ የሚጠቅም እንዲሆን አድርጎ ነው የሚያቀነባብረው። እንደዛ እኛ ደግሞ የራሳችንን በራሳችን ሀሳብ ካልቆምን እንዴት ነው የሚሆነው? አስብ፣ ሀሳብን የሚያክል ነገር ሀሳብን ማለት እንግዲህ ትልቁ ነገር እሱ ነው እንግዲህ ሀሳብን የሚያክል ነገር ከሰው ተበድረ እንዴት ነው የምዘልቀው? እኛ ማሰብ አንችልም እንዴ? በራሳችን መቆም አንችልም እንዴ? ይሄ እኮ ትልቅ ነጻነት፣ ይሄ የሀሳብ ነጻነት መምጣት አለበት የሚለው እውን ሆኖ ነው ማየት የተቻለ ነው ማለት ነው። እና እኔ አድማጮችን ብቻ እንኳን ደስ እኔ ራሴው ደስ ብሎኛል። ራሱ ሳቢ ማለት በቃ የመጀመሪያ ጊዜ ኪሮስን ሰማ ራሱ በጣም ነው ደስ ያለኝ። እዛ በኋላ ሌሎችም ያው በተራ አሁን የሚቀርቡ ስላሉ ቀጥለው ወደፊትም የሚመጡ ልጆች ስላሉ ጥሩ ጥሩ ሰዎች እየመጡ ነው። የሚገርም ሳቢ የሚያስቡ ሰዎች እየመጡ ነው። እውነት ነው እውነት አይደለም፣ ያ ሀሳብ የሚተገበር ነው የሚተገበር ግድ የለም እሱ ብዙ የሚያሳስበን አይደለም። ያ ነጻነትን ከሰጠን በዛ ነጻነቱ ሰው ማሰብ መቻል ከቻለ ያ ለውጥ ማምጣት የሚችለው አሁን የምናውቃቸው ታላላቅ ለውጦች የመጡት ከእንደነዚህ አይነት ሀሳብ ካሰቡ ሰዎች የተገኙ ስለሆነ የእነኝህም ሰዎች ከብዙዎቹ ውስጥ ትንሽዬ እውነት ትገኝበታል። ይቻላል ከብዙ ከጠራ ውስጥ ትንሽ ነገር ትገኝ ከጤንነት ትንሽዬ ከኪሮስ ትንሽ ከሌሎችም እንደዚህ ይገኛል ማለት ነው። ይሄ አንዱ። ሌላው ምናልባት አድማጮች ያው ሬዲዮ ላይ ቀርቦ ሀሳቡን መናገር የቻለውን መተንተን የቻለውን ምናምን የተመለከቱት እኔ ደግሞ ያው በቅርበት ከሌሎቹንም ሰዎች ስለማገኝ በሌላ አቅጣጫም የሄዱ ሰዎች ደግሞ አሉ። እንደዛው ራሱ ይሄ ስውሩን ዓለም የምትለውን ወይንም ደግሞ ይሄ የመንፈሳዊውን ዓለም የምትለውን ቀጥታ ለመፈለግ ደግሞ የገቡ ሰዎች ደግሞ አሉ። ቀጥታ የገቡበት ማለት ነው። እኔ እንደውም ከዚህኛው ደግሞ እነሱ ይበልጥ እኛንም ይበልጡናል እንደማለት ነው። እንዴት ነው እነሱ በወር በጉዳዩ ላይ የገቡበት አይደል? እኛ ከደጅ ሆነን እንዴት ነው ቤቱ አጥሩ እንዲህ ነው፣ ጣራው እንደዛ ነው፣ ግድግዳው እንደዛ ነው እያልን ከደጅ ዳርዳሩን እየዞርን ለፈልፋለን እንጂ እነኛ ግን በእውነት ሄደው በተጨበጠ ውስጥ ነው። ውሃው እንዲህ ነው፣ ባህሩ እንዲህ ነው ምናምን እያል ከፊት ለፊት ታወራ። እነሱ በቅዝቃዜ ውስጥ በምን ውስጥ እዛው ውስጡ ገብተውበት ነው ያሉት። ስለዚህ በእንደዛ መስፈር የመጡ ሰዎች አሉና እኔ በጣም ነው የገረመኝ። ና እኔ ወይም ሌሎቻችን ምናምን የፈጠር ነው አይመስለኝም። ራሱ ትውልዱ ጊዜው ይመስለኛል፣ ራሱ ጊዜው ይመስላል እንጂ ምክንያቱም እኛ እንዲሁኑም ያልነው አይደለም። ራሱ ሰውም በእንደዛ አይነት ውስጥ ይመጣ። ለምሳሌ ኪሮስን እንዲያስብ በማለት ውስጥ አይደለም አይደል? በማስተማር አታመጣማ እንዲያንን ነገር መቼስ አንተ እንዲህ ብለህ አስብ እንደዚህ ብለህ ተናገር ብለህ የምትለው አይደለም። እሱ የራሱ ነው። ራሱ ነው የሚያስበው፣ ራሱ ነው የሚያዘጋጀው። እኔም የራሴን ነው የማስበው፣ ግን ከአንድ ምንጭ ስለምትቀዳው ሀሳቦቹ ተመሳሳይነት ይታያል። ተመሳሳይነታቸው ምንድን ነው? ይሄ ባለፈው እንዳልነው ለሰው ልጆች የሚሆኑ ናቸው ሀሳቦቹ። አንድ
ሁለተኛ ለላህያል ናቸው ማለት ነው። ለላህያል ሐሳቦች ናቸው። ሁለተኛ ለየራሱ ነው ከባከሱ የመነጩና እንጂ ኮፒ የተደረገ ከሌላ የተቀዳ ያቺ ሌላውን ወስደ የሌላውን ሐሳብ ወስዳ ሰማምረህ ምናምን ያመጣው ሳይሆን ከታሱ በራሱ ያሰበ ነው ማለት ነው። እንደገና ለሰው ልጅ የሚጠቅም ነገር ነው። ሼር ብታረጋው ለሌላ ብሰጠው ሌሎች ሰዎች ቢወስዱት ከዛው ስትልልቁ ነቶች ያገኛሉ። ባገኙ እንኳን ነቶችን የራሳቸውን ሐሳብ ለማሳደግ ድፍረት ያገኛሉ። እንዴ ነው ድፍረት ያመጣሉ እንዴ ከሌም አላረን እንደዚህ የሚሉን ከዛኔ አስተውሳለሁ። እንዴ ኮተቤ እየተማርኩ በነበረበት ጊዜ ላይ አንድ ቀን ማታ ላይ ኤክስቴንሽን ነበር መማራውና እዛ ማታ አካባቢ ላይ ዝም ብዬ ላይብረሪ ሄጄ ላምብ ብዬ ዝም ብዬ ሄድኩኝና እዛ ገባሁና ሐሰታ ዘራ ያቆብ መጽሐፍ አገኘሁ። ትንሽ ነች መጽሐፏን ካወካትና ትንሽ ነች ግፔጇና እሷን አገኘሁት እዛ ላይብረሪ ስላለና ሐሰታ ዘራ ያቆብ ቁጭ ብዬ ማንበብ ጀመርኩኝ። ላይብረሪ ቁጭ ብዬ እና እኔ እዛ ውስጥ ያን ሐሳብ ሳነበው ሐሳቡ በጣም ገብቶኛል። ከሱ ከተጻፈው እዛ ውስጥ ትርጉም ነው እንግዲህ ግን ከተጻፈው አልፎ ምን ለማለት እንደፈለገ ምን ይገብቶኛል ተሻግሬ ማየት ምን ሐሳብ መግለጽ እንደፈለገ ሁሉ ነው ይገብቶኛል። አሁን ተንትነው ራሱ ቢባል እንዴት ነው አንድም ታውን ማለት አንድም እንዲ ማለፈልጎ ነው አንድም እንዲ ማለፈልጎ ነው አንድም እንዲ ማለፈልጎ ነው ብለህ እንኳን ተንትነለብ ትል ልልጽፍ ልልለው ልተነትነው ይችላል ሳስበው። ከዛ ልክ ሰውጣ ምን ብዬ መሰለ ያሰብኩት እቲ እንዲህ አይነት ሐሳብ ማሰብ ዋጋለው ማለት ነው እንዲያልኩኝ እኔ እኮ እንደዚህ ኩል አስብ ይችላል ማለት እኔ ጋር አሉኝ እንደነዚህ ፍሬሙ አለ ያኔ ገና ጅምርም ስለነበር እንትኑ አለ ጽንሱ አለና ስለዚህ እንዴ እንደዚህ አይነት ነገር ዋጋለው ማለት ነው እንዴ ጥሩ ነው እኮ ማለት ነው እንደዚህ መናገር። ከዛ በኋላ ምንድነው ያደረኩት በቃ 97 FM ገና መከፈቱ ነበር እዛ ጋር የብር ትሩፋት ነው እና የሚባል ፕሮግራም ነበርና እዛ ላይ በቃ ጽሁፌን እየጻፍኩ በሬዲዮ ለመጀመሪያ ጊዜ ራሴ ገብቻ ነበርኩና አረሳውምና ድምጼን በሬዲዮን ሰማሁት። እኔ ምን እየፈለኩ መሰለ ሰው ይሰማዋል ያንን ሐሳብ ማለት ዋጋለው ማለት ነው እንዴ አይነት ሐሳብ ሰው ይሰማል ማለት ነው እና ስራይ ብሎ ያዳምጣል ማለት ነው። በጣም ነው ገረመኝ በወቅቱ ማለት ነው። ይሄማ ትልቅ ነገር ነው። አሁን ላይ እኮ ምንድነው ሱ መጽሐፍ ጽፌ ገንዘብ በላበታል ማለት ሰው ወሽም ያገስተኝ ገንዘብ በላበታል። ዛሬ ሰው ሰብስቤ ይሄንን ሐሳብ ትንታኔ ሰጥቼ ገንዘብ እቀበልበታለሁ። ዛሬ እኮ መኖሪያ ይሆናል በገርም ነገር እንግዲህ አልፎ ተርፎ ሄዶ ማለት እኮ ዛሬ ይሄ ሬዲዮ ላይ ቀርቤ ሳደ ብዙ ሰው ዲን ይሰማኛል። አይ ዋጋ አለው ማለት ነው። አየህ እኛ ውስጥ ያለን ሐሳብ ካከበር ነው ከያዝ ነው እንደው ሌላን አይመስልም ሌሎች አልተናገሩትም ሌላ ሳይለው ሌሎች ለመምሰል ከመሞከር ራሳችንን ሆነን ብንወጣ ለጊዜው ነው ኩርኩሙ ይደርስብን። እንዴ ነው መጀመሪያ ላይ ያው አሻግሩ ማለት ደሙ ሲያተፈላሰፍብኛ ምን አንተ ዝም ብለህ ምን ለራስ ማይሆን ሐሳብ ይዘህ ምናምን እንደዚህ አይደል ምን ብሎ ትንንሽ ነገሮች ምናምን ነው በኑሮ ይለካሃል በውሎ ይለካሃል ሐሳብ ባለህ ነገር ይለካሃል በአቋም ይለካሃል ምና እንደዚህ ያለ ነው የሚያየው ሐሳብ የሚመዝ ነው በዛ ነውና በቃ በኋላ ግን ያንን ያጠራት ለካ ለብዙ ይተርፋል ለካ ለሌሎች ራሱ መንገድ ጠራጊ ትሆናለህ ሌሎች። እኔ በእርግጠኝነት ከዚህ በኋላ በቃ አንድ ትውልድ ተፈጥሯል ማንንም ሊያስቆመው አይችልም። እኔ ስለሆነት መናገርም ይችላል ማንንም ሊያስቆመው አይችልም። ምክንያቱም ይመጣል አሁን በርቀን በርካታ ሰው ለምን ሐሳቡን መግለጽ የሚችልበት ሁኔታ አለ። ሐሳቡን መግለጽ ሲችል ወደ ራሱ ማሰብ ሲጀምር ከደጅ ሲነግሩት የነበረው ሐሳብ ሐሰት እንደሆነ ማወቅ ይጀምራል። ይሄ ነው ጦርነቱን የሚያስነሳው ነገራችን ላይ ሰው ወደ ራሱ ሲመለስ ወደ ራሱ መመለስ ሲጀምር ከደጅ ያለው ነገር እስከዛሬ የኖረበት ነገር በሌሎች ሐሳብ ውስጥ የኖረበት ነገር አንድም የሱ እንዳልሆነ ማወቅ ይጀምራል። የሱ አይደለም በሱ ባልሆነ ነገር ውስጥ ደግሞ መኖር ለሱ ዋጋ የለውም ማለት በራስ ቤት ውስጥ አይደለም እየኖርከ ያለው በራስ ሐሳብ አይደለም እየተመላለስከ ሌሎች በሰጡህ ነው ሰፍሮ በሰጡህ ነው የምትኖረው። ስለዚህ ተሰፍሮ የሚሰጥ ከሆነ አንተ የራስህን አርሰህ የራስህን ዘርተህ የራስህን መብላት የምትችልበት ነገርን መፍጠር ትጀምራለህ። ስለዚህ የሌሎችን ያ ከውጭ ያለው ነገር ላይ እየተውከው ነው የምትመጣው። አትሰማም ታፈነግጣለህ ገባ። በርግጥ እንግዲህ ለመስመሩን ቀጥታ ይዞ ለመምጣት ለሚፈልግ አካሄድ ለሚፈልጉ ሰዎች ሊሆን ይችላል አለመታዘዝ ሊያመጣ ይችላል ልክ ነው ምንም ጥያቄ ለላይ ማኑታ ይክፍል ብዙ ላትታዘዝ ይችላል ለመንፈሳዊ ይክፍል ብዙ ላትታዘዝ ይችላል ለምናምን ምክንያቱም እውነት ፈልጋለህ አንተ ይም ብለህ እንደዚህ ቀባብተህ ዝም ብለህ እንደ ተረተረት አውርተህ ለተሰልፈህ ላልፍልህ አይችልም። እኔ እውነት ፈልጋለሁ የሆነ ነገር ብትነግረኝ ያ እውነት ነው እውነት አይደለም እኔ በውስጤ አሰላሰላታለሁ ወጥቼ ወርጄ ያችን እውነት መሆኗን አረጋግጣለሁ። ከዛ እንደዛ አይደለም እንደዚህ ነው እንጂ አንተ እንደዚህ ነው ያልከኝ እንደዚህ አይደለም እንደዚህ ነው ብዬ እኔ ነገ ልሞግት እችላለሁ።
ዝም ብዬ ግን ታምኜ መቀበል ከሆነ ግን ትነግረኛለህ ዝም ብዬ በቃ ሆኖ ብዬ እሱ እኔም እሱን ስተረክ ነው የምኖረው አይደል? ግን ያንን እውነት የሚፈልግ ሰው ሲመጣ ያፈነግጣል። ገባህ? ከሌላ እንደዚህ ዝም ብለህ ሸፋፍነህ ደባብቀህ ሸፋፍነህ ምናምን ማሳለፍ አይቻልም። የእውነት ሰዎችን እንደዚህ በማሸፋፈን ውስጥ በምናምን ውስጥ አታሳልፋቸው። ምክንያቱም እነሱ ተሻግረው ሄደው እውነቱን ይፈልጉብሃል። አይደለም እንዲህ ነው የሚሆነው ይለዋል። ስለዚህ ምን ታደርጋለህ? አይ እንዳይደርሱበት ታደርጋለህ። እንዴት እንዳይደርሱበት ታደርጋለህ? ሀሳብ እኮ ነው። ሀሳብ ከሚታየው ዓለም ተሻግሮ ወደማይታየው መሄድ ይችላል ማለት። ስለዚህ እንዳልኩ ትልቅ መስመር ተከፍቷል። አሁን ምንም ጥያቄ የለውም። እኛ አይደለንም የከፈትነው፣ ራሱ ጊዜው ነው ማለት ነው። የዚህ ትውልድ ጊዜ ነው ማለት ነው። ስለዚህ ይሄ ትውልድ በራሱ ሀሳብ ላይ ይቆማል የሚለው እሳቤ እውነት ነው ማለት ነው። እና የዛን መንገድ አካሄድ ነው ይዘን እየመጣን ያለ ነው። እና ወደፊትም አድማጮች ሊያውቁት የሚገባው ነገር እኔ የኔን ሀሳብ የሚያመላልስ ሰው አይደለም እኔ መፍጠር የፈለጉ። ይሄ ያማ የኔ ነው እውነትም ይሁን ሀሰትም ይሁን ቀላብጄም ይሁን ምንም ሊሆን እኔ ራሴ እወጣዋለሁ። የራሴ ጣጣ ስለሆነ የሚያስቀጣኝም ከሆነ እቀጣበታለሁ፣ ነጻነት የሚሰጠኝም ከሆነ ነጻነትን አገኝበታለሁ፣ የሚያጸድቀኝም ከሆነ ጸድቅበታለሁ። ችግር የለም እኔ የራሴ ጣጣ ስለሆነ ማለት ነው። ያንን ሰው እንዲከተል አይደለም የራሱን እንዲይዝ ነው እኔ ፍላጎት። ሁልጊዜ ሁሌ የማስበው እሱን ነው። ሰዎች ያ ነጻነት ይቻላል ነው እና ያ መቻሉን ኪሮስን ስሰማ አረኔ ለእኔ እርግጠኛውን ካየ ይቻላል ማለት ነው። ይሄ ልጅ በራሱ ነው ያገኘው ይቻላል ማለት ነው። ሌሎችም ሰዎች እንደዛ ነገር ይችላሉ ማለት ነው። ሄደ ስነ ፍጥረትን ነገር እንዴ ከባድ እኮ ነው። ስነ ፍጥረትን ነገር እንዴት ነው አንተ የት ጋር ተቀምጠ ነው የስነ ፍጥረትን ነገር የምትተርከው? እኔ አሁን ፍጥረተ ውባት ስጽፍ አንድ በጣም ግርም ይለኝ አንድ ክፍል አለ እየጻፍኩ ነው መጽሐፍ ፍጥረተ ውባት እና እሱን እየጻፍኩ ሲሄድ ስለ ጊዜ የሆነ ቦታ አለ የተቀመጠና እሱን መተንተን ጀመርኩ ስሰራው። አሁን ጊዜ ይሄ እንደ ቀጥታ መስመር ነው ይሆንና አራት ክፍሎች አሉት። ክፍል አለውና አንድ መግቢያ በር ነውና አራት ክፍሎች ውስጥ ያስቀምጥበታል። ጊዜ በአራት እንትኖች ውስጥ ክፍሎች ውስጥ የተከፈለ አከፋፈል እንዳለው ያሳየና ግን እሱ ስትሬት ላይን ቀጥታ መስመር ስለሆነ ዝም ብሎ የሚቀጥል ነው። በቃ እሱ ዝም ብሎ ጊዜ ዝም ብሎ መሄድ ነው። ግን በዛ ቀጥታ በሚሄደው ውስጥ ግን አራት የተከፈሉ ነገሮች አሉበት ውስጥ። ወይም በሌላ ቋንቋ ጊዜ አሁን ዝም ብለህ ስታስበው በዚህ በቀል ላይ አሁን ብትወስደው ጊዜ እኮ ዝም ብሎ ነው የሚሄደው። ግን ረጋ ብለን ብናስብ ግን ጠዋት አለ አይደል? ከሰዓት አለ፣ አመሻሽ ላይ አለ፣ ሌሊቱ ማታ፣ ሌሊት ደግሞ ከስድስት ሰዓት ወይም ከጠዋቱ 12 ሰዓት እስከ 6 ሰዓት 1 ከ6 ሰዓት እስከ 12 ሰዓት 2 ከ12 ሰዓት እስከ ምሽቱ 6 ሰዓት 1 3 ከምሽቱ 6 ሰዓት እስከ ጠዋቱ 12 ሰዓት እንደገና ይደግማል። ጊዜስ ምን ይያረ? ጊዜ ማዝም ብሎ እየሄደ ነው። ግን እዚህ ውስጥ ግን የተከፈሉ አሉ። በጊዜ ውስጥ አይደል የተከፈሉ? ጊዜው ዝም ብሎ ያው ጊዜ ቀጥታ መስበር ነው። ዝም ብሎ የተዘረጋ ነው፣ ዝም ብሎ እየሄደ ነው። በዚህ ውስጥ ግን የተከፋፈለ ነገር ታገኛለህ እንጂ ጊዜ እንትኑ አይደል፣ ጊዜው አይደለም ጠዋት የሆነው ጊዜው ምናምን። አይ በዛ በጊዜ ውስጥ ግን ጠዋት ምን ነው አለ፣ ጠዋት ላይ የሚሆን ነገር አለ አይደል? ከጠዋቱ 12 ሰዓት እስከ 6 ሰዓት ያለው ጊዜ በተፈጥሮ ላይ የሚያደርገው ለውጥና ከ6 ሰዓት እስከ 12 ሰዓት ደግሞ የሚፈጥረው ለውጥ አለ። ለምሳሌ አሁን ሙዝ ምናምን ይሄ አትክልቶች ምናምን ምን ፍሬ ያፈራሉ ምናምን እንዴት ይበስላሉ ብትለይ ለሊት ውስጥ ነው አይደል የሚበስሉት? የሆነ ጊዜ አላቸው አይደል? የሆነ አበባ አሁን መቼ ነው የሚያበቡ ምናምን? ጠዋት ላይ ነው የሚያበቡ። ወደ ጠዋት አካባቢ ላይ ነው ፍክት የሚልል የሚያበብል የሚያብረው ዛፍ ፍክት የሚልል። ወደ ማታ አካባቢ ምናምን ስለው ይዘጋዋል፣ ይሰበስብብሃል። ስለዚህ አየ ጊዜ ያ በዛ እየተጠቀሙ ፍጥረታት ያንን በዛ በመሃል ባለው በእነዚህ እንትን ውስጥ እየተጠቀሙ ይሄዳሉ ማለት ነው። እና እሱን እየሰራው ነው። እና ቁጭ ብዬ ጽፌ የሆነ ቦታ ስደርስ የሆነ ነገር ያዘኝ፣ አልገባኝም። ካልገባኝ እኔ ለመተንተን ይቸገራሉ። እና ስላልገባኝ ተውኩት፣ ጽሁፉን ተውኩትና ወጣሁ። ትቼው ማለት ወጥቼ በቃ ብዬ በእግሬ ወክ እያረግኩ እያሰላሰልኩት፣ ያው እያሰላሰልኩት ስል ተጨንቀህ አይደለም ዝም ብለህ ትተወውና ሀሳብ እስኪመጣል ድረስ ትተወውና ዝም ብለህ መሄድ ነው። በቃ ትተወል፣ በቃ ዝም ብለህ ራስ ትሄድ፣ ሀሳቡ ራሱ ይመጣል። ልክ በሀሳቡ ወደ እኔ ውስጥ መጣና አገኘሁት። እዛ ዲ ኦኬ፣ እንደዚህማ እንዴት ነው ብለህ በቃ በጣም የሚገርም ነው ግን አልኩኝ። በጣም የሚገርም ይህ እኮ ከሆነ እኮ በጣም ቀላል ነው ማለት ነው። አንዳንድ ነገሮች ለአሁን ጊዜ ላይ የሆነ ነገር ለማድረግ ለካ የጥንታዊ እንትን ለዚህ ነው እንዲህ አይነት ነገር ለካ የሚሰራው የነበረው። እዚህ አልኬሚውን ብንለው የገሪሩንም ብንለው ምልክቶቹ ምኖቹ ምናምን እኔ መንፈስ ለዚህ ነው ማለት ነው ምናምን ብዬ ይሄ ገባኝና ከዛ በኋላ ወዲያው ወደ ምን ተመለስኩ መሰለ እንዴ፣ እኔ ግን ይህንን እንዴት ላውቅ ቻልኩ አልኩ። ማለት ይሄ ከባድ ነገር ነው እንዴ፣ ሰው ልጅ እንዴት ላውቅ ቻልኩ?
መተረከው እኮ የፍጥረታት ነገር ነው። አንተ የፍጥረታት ነገር እየተረከ አንተ የት ጋር ሆነህ ነው? አይደል አንተ የት ነህ? አንተ ራስህ ዛው ውስጥ አይደል? ለምሳሌ ውስጥ ሆነ እንዴት የሰውነት አካል ሆነ አንተ ሙሉ አካልህን መተረከ በመላእክት መተረክ በመላእክት መተረክ እንዴት ይችላል? ይቻላል? አይቻልም እኮ አይን አሁን ልተረክ ብሎ ቢልሰይ እንደው የሚያየው እሱ ነው ተብሎ ይተረክ ይባል? ማየው እኮ ጀርባ አለ። ማየት የሚችለው በጣም ውስን ነው። ውስን ነው የሚያየው። ምንም ውስን ነው የሚያየው። ሙሉን እንዴት ይተረካል? እንዴ የት ተቀምጦ ነው እሱ የሚተረከው? ካልብዛ ከዛ አካል ውጪ መሆን አለበት አለበት። ከዛ ውጪ ደግሞ አይደለህም እኮ አይደል? ከፍጥረታት ውጪ እንዴት ሆናል? እኔ ሌላ ተነጥቀ ሄደ አይደለም ብታየው አይደል? እዛው ሆነ ነው ምት ከዛ ነው ረጋሚ። የሰው ልጅ በጣም በጣም ይገርም ነው ማለት ነው እኮ። እንዲህ እኮ ከሆነ የሰው ልጅ ምሉ ነው በቃ። አንዳንዴ ከፍ ብሎ የሆነ ርቀት ሄዶ በጣም እጅግ የሚገርም ነገር ሁሉ ያስባል። አይ እስከዚህ ድረስ ገብቼ እንትሉ ለማየት ሞከርኩት በቃ ይሄ በጣም የሚገርም ነገር ነው። ስለዚህ ሰው ልጅ ብዙ ርቀቶች፣ ብዙ መስመሮች፣ ብዙ መንገዶች መጓዝ ይችላል። ስለዚህ የፍጥረታትን ነገር እንደዚህን መተረክ መቻል ትልቅ ትልቅ ነገር ነው። እና ኪሮስ መጥቶ አሁን ዝርጋታውን ምናምን ሲነግር እንዴት ያወቀው? እሱ የተቀምጦ ነው እንዴ? በዛ ሂደት ስለ በዝርጋታው መጣጣፉ ምናምን እነቱን ነው ዝርጋት ለዝርጋታው ነው የማቋሳብ አይደለም እነቱን ነው ዝርጋታ ነው የሚለው እንደው ሰባን የሰው ልጅ ነገር በአንድ ቀን ጀምሮ በአንድ ቀን ይጨርሳል ይላል አይደል? እንዴ ፍጥረታት ነገር በአንድ ቀን ተጀምሮ በአንድ ቀን ያልቃል ይባላል። ለምሳሌ እኔ በአንድ ቀን ተወለድኩ የሆነ ቀን ሞታለሁ አይደል? መሞት ከሆነ የሆነ ቀን ሞታለሁ። ስለዚህ በአንድ ቀን ተወልደ በአንድ ቀን ትሞታል። ስለዚህ በቀንና በቀን መሃል ልጅ እኮ ያለችው ግን አይደል? ቀንና ቀን ነች። ያቺኛዋ ቀን መሰብሰቢያ፣ ይቺኛዋ ቀን መዘርጋ አይደለች ማለት ነው። በቃ ይሄ ኮዱ ነው ያወራው እኮ ይሄን ያደረገው። የፍጥረታትም ነገር እንደዛ ነው ማለት እኮ ነው። ተጠቅልሎ እንደ ተዘርግቶ ነው የሚሰበሰብ አይነት ነገር ያሳያል ማለት እኮ ነው። አየህ የሆነ ክፍሉ በቃ እስኪ ይሄንን እንዴት ሰው ያውቃል? ያውቃል አየህ። ይሄ ብቻ አይደለም እንግዲህ ይሄ ለፍጥረታት ያወራ ነው አይደል እንዴ? ይሄ ለማህበረሰባዊ ኑሯችን፣ ለሚገጥሙን ችግሮች፣ ለምድራዊ ለሆነው ሐሳባችን አሁን ጭንቅላታችን የሚያዞረው የምድራዊ ነገር አለ። የመኖር ህልውናችን ጉዳይ፣ የሀገራችን ጉዳይ፣ የምናምን ጉዳይ እንዴ? የፍጥረታትን አፈጣጠር ያወቅ ይሄኛው ያቅታል እንዴ? ምን ሆነ ነው እንዴ? የጥቅሉን እኮ የፍጥረታትን ካወቅ እንዴት ይሄኛው እዚህ ጋር ያለው የቅርቡ እንዴት ይሄኛው ማነህ እንዴ? እንዴት ያቅታል አይደል እንዴ? እኔ የሚገባኝ እንደዛ ነው። መቼስ እንዴ እዛ ማዶ ሄደህ እዛ ማሻገረ ማዶ ያለውን ነገር ማየት ብቻ ካወቅ እንዴት እዚህ አጠገብ ያለው እንዴት ማወቅ ያቅታል እንዴ? እሱማ ምን ችግር አለው? ይማ እኮ በእጅ አለ አይደለም ወይ? ትኩረት ካላረክበት በስተቀር ካረክበት ማለት ነው እኮ አይደል? ካረክበት። ስለዚህ ከባዱን ካወቅ ቀላሉ እንዴት ያቅታል የሚለው መሰረታዊ ሐሳቤ ነው። እና እነዚህንም ችግሮች ለመፍታት ይሆናል ማለት ነው። አየህ እንዲህ አይነት ሰዎች መምጣት የፍጥረታትን ነገር እንደው ሁሉ ፍጥረተ ነገረ ፍጥረታትን ተራኪ እንዲሆን አይደለም እኔ የፈለግኩት። ማሰብ ሲችል ለሌሎችም ችግሮቹ ማሰብ ይቻላል ማለት ነው አይደለ? ሌላ ነገሮች አሉ አይደለ? በፍጥረታት ውስጥ አሁን የጥበብ ክፍል አሁን ማስተምሮት ውስጥ ያው ስለ ስንፍና፣ ስለ ቸልተኝነት፣ ስለ ቧልት፣ ስለ ቅናት፣ ስለ ምናምን የሚያወራቸው አሉ አይደለ? ይሄ አሁን ለስነ ልቦና ብለው ነው እነሱ የሚሰጧቸው፣ ግን የጥበብ ዘርፍ ትምህርቶች ናቸውና ሰው ከጥበብ የሚርቅባቸው ተብሎ የሚቀመጡ እነዚህ በጣም መሰረታዊ ናቸው እኮ። እነዚህን ችግሮች ሁሉ እንዴት እንደምትፈታ እኮ ያሳያል ማለት እኮ ነው። የኃይል ማዕከል እንዴት ይዛለ አቅም እንዲከፍተኝ ይህ ሁሉ ብዙ የምታውቀው ነገር ይኖራል ማለት እኮ። ለዚህ ያው በሆነ ክብር ላይ ከፍ ያደርግሃል፣ ወደ ከፍታ ያወጣሃል ማለት እኮ ነው። እና ይህ እንደዚህ ነገሮች ስላሉት እንደ ቀላል ነገር ምን ቆጥሮ አይደለም። በራስ ሀሳብ መቆም እና በራስ ሀሳብ ማሰብ ያቻለ ትውልድ መፈጠሩ ትልቅ ነገር ነው። ይበልጥ ለኢትዮጵያ ደግሞ በዚህ ጊዜ ላይ በዚህ ሰዓት በራሳቸው ሀሳብ መቆም የጀመሩ ሰዎች መምጣታቸው በእርግጥም ኢትዮጵያ ወደ ረጅም ርቀት ለመሄድ እየተንደረደረች እንደሆነ የሚያሳይ ነገር አለ። ምክንያቱም ከተቀባይነት የራስን ወደ መፍጠርነት የራስን ወደ ምንም ይሁን ምንም የፈለገ ጉልድፍድፍ ይሁን እንጂ እኮ የራስ አካል እኮ የራስ ነው አይደል? ገብቷል። በሌላ ሰው ጸጉርም ይሁን በሌላ ሰው አፍንጫም ይሁን በሌላ ሰው አይንም ማማር ከመሞከስ ከእንትን ከባለ ተሞግሰ ከመኖር አስመስለ እሱን ለማስመሰል ከመጣር የራስህን ነገር በሱ ኮርተህ መኖር ምንም የሚያክል የራስ ደግሞ የራስ ነው። ምን አገባው ሌላው? ምንም ያገባው ነው። የራሴ ነው። እኔ በራሴ ከኮረውበት ምን ችግር አለው? ያ ደግሞ ነው ነጻነትን የሚሰጠው። ያ ነጻነት ነው ክብርን የሚያመጣው። ምንም ጥያቄ ወደ ራስ ማሳብ መምጣት በራስ መቆም ክብርን ያመጣል እንጂ ውርደትን አያመጣም። በራስ ነው ለራስ ወደ የራስን ነው አይፈልከው እንዴ? በራስ ሐሳብ ለመቆም ለምንድን ማን ነው የሚጣላ? ሰው የሚጣላ እኮ በሱ ሐሳብ ውስጥ በአግባቡ ሄደህልኛል አልሄድክልኝም በሚል ጉዳይ እንጂ
በራስ ጉዳይ ማይራስ ነው እንዴ? በራስ በኔ የመልክና የኔ የሰውነት ክፍል ላይ ማን ነው የሚጣላው? ማን ነው ጆሮህ እንዲሆነዋል፣ አፍንጫህ እንዲሆነዋል፣ አይንህ እንዲሆነዋል ብሎ ከኔ ጋር የሚጣላ ማን ነው? የራሴ እኮ ነው አይደል? ምን አገባው? ሐሳቤም እንደዛ ነው። እኔን እስካኖረኝ ድረስ፣ ለኔ እስከሆነ ድረስ፣ ለሰው ልጆች እስካልጎዳ ድረስ፣ ለሰው የሚጠቅም እስከሆነ ድረስ፣ ለሰው ልጆች ሁሉ የሚሆን እስከሆነ ድረስ እሰየው። ምን ጥቅም ችግር አለበት? እና ጥሩ ነገር ነው የመጣው ለማለት ፈልጌ ነው። በጣም ደስተኛ ነኝ። በጣም ጥሩ። ወደ ዛሬው ዋና ርዕሰ ጉዳያችን እንግባ። ይህ ፕሮግራም ያው ልዩ ዝግጅት ነው። ለማስተዋወቅ እንደሞከርኩት በሶሻል ሚዲያዎቻችን ላይ ወይም ስፔሻል ኤዲሽን የሚባለው ነው። ለዛ ነው ጤንነትን ወደ መድረክ ያመጣ ነው። እና ይህ ለምንድን ነው ልዩ ዝግጅት የሚያስፈልገው? ያው ወቅታዊ የሀገራችን ነባራዊ ሁኔታም በጣም ወሳኝ ነጥብ ላይ ስለደረስን ነው። እርግጥ ኢትዮጵያ ከዚህ በፊትም በተለያዩ ጊዜያት በእንደዚህ አይነት አጣብቂኞች ውስጥ ገብታ ታውቃለች። ግን የአሁኑ ግን ታሪካዊ ብቻ አለመሆኑና ከዛም ከፍ ያሉ በጣም ሌሎች የሚታዩም በማይታዩትም ትልልቅ ርዕሶች ውስጡ ስላሉ ነውም እና በእነዚህ ጉዳዮች ላይ ትንሽ እናውራ። ከዚህ በፊት በመጋቢት ወይም ከመጋቢት ወር በኋላ ብለህ ነበር እና ኢትዮጵያ በራሱ ሀሳብ ላይ ወደ መቆም ትመጣለች። እስከዛ ጊዜ ግን ያው እያሟሟቀች ነበር። ግን ከመጋቢት ወር በኋላ አዳዲስ ነገሮች በኢትዮጵያ ላይ ይፈጠራሉ። በተለይ ደግሞ ኢትዮጵያን በራሱ ሀሳብ በነጻነት ከመቆም ጋር በተገናኘ የሆኑ ሀሳቦችን አንስተ ነበር እና አሁን እየተፈጠሩ ካሉት ነባራዊ ጉዳዮች ጋር እንዴት ነው ይህንን የምታገናኝልን? በመሰረታዊ ደረጃ እንግዲህ አንተም እንዳልከው ምንድን ነው አንዱ ሀሳብ ኢትዮጵያ በራሱ ሀሳብ ላይ ትቆማለች የሚለው ሀሳብ ሲመጣ ለአንዳንድ ሰዎች የሚመስላቸው ነገር የሆነ ተአምር ተፈጥሮ የሆነ ምናምን ነገር ተደርጎ እንደዛ አይነት ሀሳቢዎችን ሊያስቡት ይችላሉ። ነገር ግን ሀሳብ ወደ ተጨበጠ ወደ መሬት ሲወርድ የራሱ ያገላለጽ መንገድ አለው፣ የሚያርፍበት መንገድ አለ። በመሰረታዊ ደረጃ ላይ ዛሬ ላይ ማንም ሰው ልጅ የሆነ ቢያስበው ዓለም በሙሉ አቅሙ ማለት ነው እና ለአንድ ሀገር ላይ የመተባበር አይነት እና እንዴት ነው ከመስመሩ እንዴት ነው ከተሰለፈው የሰልፍ ውስጥ ሰልፉን ገንጥሎ እየወጣ ያለ አለ እየረበሻ ያለ ጥሎ እየወጣ እና ይህንን ወደ ሰልፉ ማስገባት ግዴታ ያስፈልጋል ተብሎ ባለ በሌላ አቅም ለመተባበር የመሞከር ጉዳይን ያመጡት ዛሬ ላይ ነው። አሁን የሚታየው ነው አይደል? ኢትዮጵያ ላይ ያለን ዓለም አቀፍ አካሄድ እንደምትመለከተው ነው እና በመንፈሳዊም በኩል በኋላ ትንታኔ ስትበታል፣ በመንፈሳዊም በኩል በሃይማኖታዊም ክፍል በሪዮታል በመንግስታቱም በኩል ያለው አካሄድ ብትመለከተው ጠንከርከር ብሎ የመምጣት አይነት ስትራቴጂ አለ። ሁሉም በቃ ዱላ እያዘጋጀ ነው መምጣት። ለምን ይሄ ዱላ መጣ? ለምን ይሄ ስብብር ለምን መጣ ከተባለ እንግዲህ የተሰመረውን መስመር በራሱ መቆም ፈልጋል ያለ ወደ ራሱ ሀሳብ ይመጣ አለ ማለት ነው። ኢትዮጵያ እኮ ወደ ራሱ ሀሳብ መምጣት ብትጀምር ነው ይሄ ዱላ ይህ መንገድ የመጣው። ያኮ ነጻነቷ ነው ለማስጠበቅ የፈለገችው እንጂ የሌሎቹን በመውሰድ ውስጥ አይደለም እኮ ጸቡ የተነሳው አይደል እንዴ? የግድቡ ጉዳይ ብነሳ የራሷ ውሃ ነው አይደል እንዴ? እነሱ አልፎ ተርፎ ከዚህ ሄደውን ውሃ እነሱ እዛ ገድበውት እየተጠቀሙበት እያለ አንተ ከዚህ ከምንጩ ከራስህ የሚፈሰውን ውሃ ግን እንዳትጠቀምበት መከልከል፣ ይህ እኮ የነጻነት ጉዳይ ነው አይደል እንዴ? ምንም ጥያቄ የለውም። የሌላ ይሄ የራስህ እኮ ነው። ከራስህ ቤት የሚፈስ ውሃ አንተ አትጠጣም እታች ያሉት ግን ይጠጣሉ ብለህ እንዴት ትጠጣለህ ብለህ ከከለከልክ፣ ይህ እኮ ይህንን ለማስጠበቅ አይጠጣለሁ ብለህ ማለት የሌሎቹን ለመጋፋት ያረከው መንገድ እኮ አይደለም። የሌሎችን መንገድ ለመምጣት ብለህ ያረከው ነገር አይደለም። ይህንን ያደረከው ምንድን ነው? ነጻነትን ለማስጠበቅ ስለፈለግ ነው። እነሱንም ለመጉዳት አይደለም እኮ፣ እነሱንም ለማሳጣት አይደለም እኮ አይደል? እነሱን ለመጉዳት ካልሆነ እነሱን ለማሳጣት ከሆነ አንተም ተጠቃሚነትን ለማምጣት ሲሆን አይቻልም ሲሉህ ግን ለምን አልችልም ብለህ ካልክ በራስ እየቆምክ ነው ማለት እነሱ የሚፈልጉት መስመር አለ ማለት ነው። ሌላም በአስተሳሰቦች ውስጥም በፖሊሲዎች ውስጥ በምናምኖች ውስጥ እነሱ የሚፈልጓቸው መስመሮች አሉ። አለመኖር የሚል አቅጣጫ መውሰድን የሚፈልጉበት አቅጣጫ አላቸው። ስለዚህ ያንን ፕላን የሚያደርጉበት መስመር አለ። ምክንያቱም እነሱ የ20 ዓመት የ30 ዓመት የ40 ዓመት የ100 ዓመት ምናምን ነው የሚቀርጹት። ስለዚህ ኢትዮጵያንም በመቶ ዓመት ውስጥ ምን መሆን እንዳለባት የቀረጹት የራሳቸው አካሄድ አለባቸው። ምን ማድረግ እንዳለባቸው ያውቃሉ። ያንን መስመር አልሄድም ስትል አሁን ዱላና ትሄዳለህ አትሄድም ይሆናል። ከላይ ለእኛ የሰብአዊ መብት የመንግስት ምናምን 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 ይሉን ይችላሉ።
በመሰረታዊ ደረጃ የሰብአዊ መብት ምናምን የምንለው ጉዳይ የገዛ የራሳቸውን የሰብአዊ መብት መቼ የተጠበቁት ነው? እኛ ጋር መጥቶ እኛን የሚጠይቁን ማለት ነው። እነሱ በራሳቸው በጥቁርና በነጭ መካከል ያለን ክፍተት ራሱ መዝጋት ያቃታቸው አይደሉ? እንደዛ ጋር ያሉት ምንድን ነው የሚያወሩት ነው እኮ። መጀመሪያ እኮ እዛ እኮ ራሱ ችግሩ ያለል። ስለ ሰብአዊ መብት እኮ ማንም ማውራት አይችልም በዓለም ላይ አሁን ጠንቅቅ ያለ እንደገና ሌላ በሌሎችም ሀገራት ላይ የተተገበረውን እኮ አካሄድንም ማየት እንችላለን። ሌሎቹ ሀገራት ላይ እኮ ጣልቃ ገብነቱ ምንድን ነው ያመጣው የሚለውንም እኮ ማየት እንችላለን። ውጤት ሳይሆን ያመጣው እኮ ሀገራዎቹን የማይወጡበት ድብልቅልቅ ነገር ውስጥ መክተት እኮ ነው አይደል? እንዲያለ የትኛው ነው የተረጋጋና ልክ አዛኝ መስለህ አዛኝ መስለህ አይደለም። ይሄ ከፊት የሚታየ ነው ለኛ ከፊት የሚታየን ምክንያት ነው የሚታየ ከኋላ ይሄንን አድርግ የተባለ ነገር አለ ማለት እኛ ማናቀው ሚስጥር የሆነ እንግዲህ መንግስት ቦታ ላይ ያሉ ሰዎች የሚያውቁት ይሄንን አድርጉ የሚባል አለ። እኛ ደግሞ ሀገራችንን ለድርድር አናቀርብም የምታመጡት እናመጣላችሁ አይነት ነው። ይሄ ምን ማለት ነው? በራስ መቆም ማለት ያለ ተጀመረ ማለት እኮ ነው ድል። እሱንም ወደፊት ምን ይሆን ግድ የለም እሱ ጊዜ ይፈታልናል። ወይ እነሱ ድል ያረጋሉ ወይ እኛ ድል እናረጋለን። እሱ ጊዜ ያረጋል እሱ ችግር የለም። ወደ ለቀጣዩ ማለት ነገሩ ግን ዋናው ምንድን ነው? እኛ በራሳችን ሐሳብ መቆም አለብን። በቃ እናንተ አይደላችሁም እኛን እንት ልትሉን የምትችሉት ልትመሩን የምትችሉት። ሁለት ነገር ነው እዚህ ጋር ተደረበ የሚያጠው። አንደኛ በሀገር ደረጃና በከፍታ ደረጃ ራሱ ይታሰብ ተብሎ ቢባል ኢትዮጵያ ያላት ታሪካዊ የሀገርነት ሆኖ የመቀጠል እድሜ ከነሱ እድሜ ጋር ቢለካ አስቂኝ ነው የሚሆነው እኮ። እነሱ የትላንት ናቸው እኮ አይደል? አባትና የልጅ ልዩነት ይሆናል እና አሁን ከኋላ መጥ ልጅ አባትን በእንደዚህ አይነት መንገድ ነው መሄድ ያለበት እንደማለት አይነት ሀሳብ ያለበት ውስጡ። ይሄ ደግሞ የሌላን ጥቅም ነክተህ ቢሆኖር ልክ ነው እኮ ገብቷ ሌሎች የራስህን እኮ ለራስህ እኮ የራስህን ጉዳይ ለራስህ ስታስብ አይቻልም። እኔ ነኝ እንትን ምንልህ ማለት በራሱ በጣም አስገራሚ ነገር ነው። ይህ ለምንድን ነው የመጣው ተብሎ ቢባል ኢትዮጵያኖች በራሳቸው ሀሳብ ላይ ለመቆም ያላቸው ነገር ጠንከር ብሎ መጥቷል ማለት ነው። በራሳቸው ሀሳብ ላይ መቆም ግዴታ ወደዛ እየመጡ ነው ማለት ነው። በመሰረታዊ ደረጃ ደግሞ ምንም አማራጭ ደግሞ ኢትዮጵያኖች የላቸውም። ሲጀመር በራስ ሀሳብ ከመቆም ውጪ እኛ ምንም ሌላ አማራጭ ራሱ የለንም። አማራጭ እንፈልግ እንኳን ብንል የለንም። ሁለተኛው አማራጭ እነሱ መቀበል ነው አይደል? የእነሱን ስትቀበል እኮ ከፊት ያለው ገደል ነው አይደል እንዴ? ሀገርህን ማጣት ነው አይደል? የሚቀጥለው ሀገርህን ነው የምታጣው፣ ወይ ድብርቅርቅ ወዳለ ውጥንቅጥ ወደሆነ ነገር ውስጥ ነው የምትገባው። የእነሱ መቀበል የሚያመጣው ጣጣ መሀት ነው። እዛ ጋ መልካም ቢመጣ እንኳን እሰየው ነው። መልካም አይመጣም እኮ መልካም አይደለም። ምክንያቱም በፊትም ሲገፉን ገደሉ ጫፍ ጋር አምጥተውናል። አሁን ከገደሉ መገፍተር ነው እንግዲህ አሁን። ስለዚህ አይ ከዚህ በኋላ የእናንተን ግፊት አንፈልግም፣ ከዚህ በኋላ ራሳችንን መንገድ ራሳችንን መርጠን ወደ ገደል ሳይሆን ገደል ወደሌለበት መሄድ እንፈልጋለን ማለት የኛ ፋንታ ነው። አይ ይመቱናል፣ የሆነ ነገር ያደርጉናል፣ ስለዚህ ዝም ብለን እንቀበላቸው ካለማ ገደል ሊከቱን እኮ ነው። ሌላ ምን ሊያደርጉን ነው? አማራጭ የለንም። ራሱ በራሳችን ለመቆም በራሳችን የመምጣት ምንም አማራጭ አለው? ለኢትዮጵያውያኖች አማራጭ ያላቸው ጉዳይ አይደለም። በራሳቸው መቆም ያለባቸው መሰረታዊ ጉዳይ ነው። ይሄ እንደ አንድ መታሰብ ያለበት ክፍል ነው። ሌላው ከዚህ ጋር ተያይዞ የሚመጣው ነገር ለምንድን ነው በጥቅሉ ዝም ብለን ስንመጣ ኢትዮጵያ ላይ ይህ ሁሉ ርብርብ የሚደረግበት መሰረታዊ ጉዳይ ምንድን ነው? ለምንድን ነው ኢትዮጵያን በተለየ መንገድስ ለምንድን ነው ራሷስ ኢትዮጵያስ ብትሆን ለምንድን ነው ሌላው የአፍሪካ ሕዝብ ሌላው ሀገር እነሱን እያደመጠ በእነሱ መስመር ጥሩ እየሄደ ባለበት ሂደት ከኢትዮጵያ ለምንድን ነው እንደው የማፈንገጥ ነገር ገንጠል ማለት ለምንድን ነው የምትፈልገው የሚለው ያ ፍላጎት ከየት መነጨ? ራሱ የእንቢተኝነቱ ከየት መነጨ? ደግሞ አሁን ድሮም ጀምሮ ሲባል እንደው በመሰረቱ ከታች ካለው እንነሳ ብለን ብንነሳ ለምሳሌ የኮሎኒያሊዝም ሲመጣ ምዕራባውያኖቹ መጥተው ወደ አፍሪካ ላይ ጉዝንትናቸውን ለማድረግ ሲያስቡ የጥቁር ህዝቦችን በነጻነት የመኖር መብታቸውን መጥተው ሲጋፉ እንቢተኝነትን ያመጣችው ሀገር ነች። ሰው ልጅ በራሱ የመኖር ነጻነት አለው። በገዛ ሀገሩ በሌላ ቅኝ ግዛት ተገዝቶ ሳይሆን በራሱ የመቆም ነጻነት አለው ብላ ያንን ነው ሄዳ የተጋፈጠችው። ያ እሷ ያደረገችው መጋፈጥ እሷ ያደረገችው ግብግብ ይህንን ሀሳብ በሁለቱንም ሀሳብ አድርገን ውሰደውና በሁለቱ ሀሳቦች ውስጥ ያለው ግጭት በኋላ ላይ ለጥቁር ህዝቦች ለቀሪዎቹ ለጥቁር ህዝቦች ሁሉ የነጻነት ተምሳሌት ነው። እስቲ ዛሬ ድረስ
ገብቷል ያ ሆኖ መጥቶ ካለበለዚያ ይሄ ባይፈጠር ኖሮ ኢትዮጵያን ያንን እንቢተኝነት ባታመጣ ኖሮ ነጮቹ ጥቁር ህዝቦችን ወይንም ምራቢያኖቹ አፍሪካ ሀገራትን በቅኝ ግዛትነት የማስተዳደር ተፈጥሯዊ ስጦታቸው ነው ራሱ ተፈጥሮ የሰጣቸው ወይም እግዚአብሔር የሰጣቸው ነው የሚለው አራት ነጥብ ተዘክቶ እንደ ህግ ወስደ ነው በቃ ለምደነው እንኖር ነበር አሁን ብዙ አንዳንድ አፍሪካ ሀገራት ስትሄድ እኔ ለለመዱ አሉ አይደል የቅኝ ግዛት የተያዙ ሀሳቦች ነጮች ላይ ያላቸው እንትን በቃ ነጭ እንድለመሆን የተፈጠረ ነው በቃ ብሎ የማመን ነገር አለ የተቀበሉ አሉ ያ ሙሉ ለሰው ልጆች ሁሉ ተከቶ በቃ እሱ ነጭ ስለሆነ እንዲህ ነው ብለህ በቃ ያን እንደ ቋሚ ተፈጥሯዊ እንትን ይዘት ሄድ ነበር ያንን እንዴት አይደለም በፍጥረታት ውስጥ የመልካችን የቆዳችን ጉዳይ አይደለም እዚህ ጋር ያለው ሰው የመሆናችን ነው እዚህ ጋር ጉዳይ ያለው ሰው በመሆን ሰው ነን ሁላችንም ስለዚህ ያንን አይደለም ስትል የሰበረች ነገር ነች ያንን ነጻነት ያመጣች ነገር ነች አስብ ይሄ ቀላል መስመር አይደለም ከዛ በኋላ ቀጥሎ ምድር ይመጣው ከዛ ወደ ቅኛ ገዛዝ እንትል በተዘዋዋሪ የሚመጡበት ቅኛ ገዛዝ አካሄዳቸው ነው አይደለ ቀጥሎ ይመጣው የሐሳብ ፖሊስን የሚያረቁልን እነሱ ናቸው መስመርህን የሚያዙን እነሱ ናቸው መንግስት ላይ መቀመጥ ያለብህ ምን መሆን እንዳለብህ የሚያቁት እነሱ ናቸው ምን አይነት ትምህርት ቤት መክፈት እንዳለብህ የሚያስተምሩህ እነሱ ናቸው ኤቭሪቲንግ በእነሱ ቁጥጥር ስር ነው ያለው እጃዙር ቅኛ ገዛዝ የሚሉት አይነት ሐሳቤን ያንን ሐሳብ ደግሞ ቀጥሎ ነው ያመጡታል በመቶ አመታት ሂደቶች ውስጥ እነዚህን ነው ደግሞ ተግባራዊ ያደረጉ ይመጡታል እነዛን ተግባራዊ ያደረጉ ሲመጡ ናው ዚስ ታይም ላይ ሲደርስ ደግሞ ኢትዮጵያ አይቻለም ማለት አሁን ደግሞ ሌላው ሰው እዚህ ጋር መጣ አይቻለም ማለት ይህ ማለት ለኢትዮጵያ ብቻ አይደለም የሚሆነው ይህ እንቢተኝነት ለሰው ልጆች ሁሉ ነው የሚሆነው ምክንያቱም በራስህ ሐሳብ የራስን ሐሳብ ለማራመድ የሌላን አወንታ ማግኘት አይጠበቅብህ እኔ ቤቴ ውስጥ ራቴን ለመብላት የምል ስለምፈልገው ምግብ ሌላ ሰው ሊያዝልኝ አይገባም ምንም ሊያገባው አይችል የራሴ ነው እኔ ራሴን ምግብ በምፈልገው መንገድ ቂጣም በላው ቆሎም በላው ባቂላም በላው የፈላውኩትም በልቼ ማደር ነጻነት ያለኝ ነኝ በገዛ ቤቴ የቤቴ ነው የራሴ ነው በጋራ ለምናረገው ነገር ልክ ነው በጋራ ለምንስማማ እንችላለን በማህበረሰብ ውስጥ በጋራ በግሩፕ በስብስብ በአለም ጉዳይ ምናወራ ከሆነ እንስማማለን በሱ ችግር የለም በግል ጉዳይ ላይ ግን እኔ ምበላውን ህግጋት ሊያወጣልኝ አይችልም ይሄ እኔ ራሴ መወሰን እችላለሁ ይሄንን ነጻነት ለማምጣት ነው ማለት ነው እየመጣች ያለችው አሁን ጸቡ ግብግቡ ምናምን አንደኛው የመጣበት ምክንያት እሱ ነው ብዙ ሰው በዚህ በጣሊያንና በኢትዮጵያ በኩል ላይ ነበር ጦርነቶች አድዋ ጉዳይ ላይ በኋላ በነበሩት ጊዜያቶች ውስጥ ምራባያዶቹ በዛ ጋር የተፈጠረውን ክስተት እንደ አንድ ትልቅ እንትን የተመለከቱት አንዱ ምንድነው እሱ ኢትዮጵያ የዛን ያክል አይላ እነሱ ለማሸነፍ የቻለችበት ምክንያት ምንድነው ምክንያቱ የሚለውን ማወቅ ፍላጎት አላቸው እነሱ ማለት ከሌላው የአፍሪካ ህዝብ ሌላው ማህበረሰብ ሌላው በቀላሉ ሲሄድ እንዴት ኢትዮጵያውያኖች ይሄ እንቢተኝነት ከየት ነው የሚያመጡት እነዚህ ህዝቦች ከየት ነው ሊያመጡት የፈለጉት እንደነዚህ አይነት እንቢተኝነት ከየት ነው የመጣው ኢትዮጵያ ውስጥ የሚል በመሰረታዊ ደረጃ ይሄንን በሙሉ ጥናት ውስጥ ነው ገብተው መስራት የጀመሩት ስለዚህ እነሱ ያው ኢትዮጵያ ውስጥ ያለው ሐሳብ ያው በብዛት እንትንም ባይልም እንግዲህ መንፈሳዊ ክፍል ሃይማኖታዊ ክፍል ስለምንሰጠው ነው ብዙ ጊዜ ላይ ግን መንፈሳዊ ክፍል ኢትዮጵያ ውስጥ እንዳለና በማይታየው ያለ አቅም እንዳላት እቺ ሀገር እሱ ነው እነሱ ይገባቸው ስለዚህ የሰራዋቸው ስራዎች ምንድናቸው ከዛ በኋላ በለብትል 5 አመት አጣሊያን መጥቶ በተቀመጠበት ጊዜ ምድር ይሰራ ሲባል አሁን ብዙ ሰው የሚመስለው በቃ መጥቶ አገር ለማደላል አልፈልገው ያንን የመቆራረጥ ስራ ነው ሲሰራ ይከረም 5 አመታቱን በተለያየ ቦታ ላይ ያለውን ያንን መቆራረጥ ነው ከዛ ኃይለ ስላሴ ጋር ስመጣ እንደዛው ተመሳሳይ ካይድ ከዛ ከዋናው መስመር ላይ ኢትዮጵያውያኖችን የማውጣት ጉዳይ ነው በቃ ስራ ሲሰራ ይከረመው ማለት ነው በቃ የተከታታይ እሱ ነው የተሰራ ይመጣው ተሰርቶ አሁን ላይ ከመንፈሳዊ ክፍል ጋር ያለው ትስስር ኢትዮጵያ ውስጥ የወጣ ስለሆነ አሁን ላይ የምንፈልገውን ነገር ለማድረግ ብናስብ የምንደፈልግን መተግበር እንችላለን ነው እነሱ አሁን እንደ ሐሳብ ደረ ምክንያቱም ያ ተስስር ኦሬዲ ተቋርጧል መብራቱ መስመሩ አለ ኢትዮጵያ ውስጥ ግን መብራቱ አይበራም ስለዚህ ብዙ ምንም ሊያረጉን አይችሉም ነው የሚለው ነው ሐሳቤው የመጣው ያንን ተሰርቷል ምክንያቱም ተቋማቶቹ ላይ ስለተሰራ ሃይማኖታዊ ክፍል ብትመጣ በደንብ በእነሱ በሚፈልጉት መስመር ቀርጸው ጨርሰውታል ትምርቱ ላይ ብትመጣ በመንግስታዊ ነው ቀርጸው ጨርሰውታል በመንግስታዊ መዋቅር ላይ ብትመጣ ተመሳሳይ ቀርጸው ጨርሰውታል ኤብሪሙ ለምንሱ አሉ የሌሉበት ይሄ ነው ብትለው ቦታ የለም በቃ እነሱ በሚፈልጉት ስለዚህ እነዚህ ተቋማት ናቸው ደግሞ ትልቅ ሚና የሚጫወቱት ብለው ያሰቡት እነሱ ግን ይሄ የሚታየው ነው የማይታየው እኮ የማይታየ ነው አሁንም ቢሆን እነሱም ያልገባቸው ጉዳይ እሱ ይመስለኛል የማይታየው እኮ የማይታየ ነው የሚታየው እኮ የማይታየው ውጤት ነው ሆኖ የሚመጣው እንጂ የሚታየው ላይ ስራ ስለሰራ የማይታየውን ይቀይረዋል ማለት አይደለም
የማይታየው ማን ተጠበቀ ይቆማይታል እኮ እሱ እኮ እንዳለ አለ ምን ይነካዋል ምንም ይነካው ነገር እኮ የለም ስለዚህ ኢትዮጵያ አሁንም ኢትዮጵያና ለማወቅ ይመስላል ኢትዮጵያና ለማወቅ ይመስላል ዓለም አቀፍ መስመሩ ብዙዎቹ ያቁታል እንደዚህ አይነት ኢትዮጵያ ቀላል ሀገር አይደለችም ብዙዎቹም ይሄንን በደንብ ይመሰክራሉ ኢትዮጵያ ቀላል መስመር አይደለም ድግድግ ጨለማ ብርሃን የምታበራ ሀገር ነች ይሄ እውነት ነው ምን ማለት ነው በድግድግ ጨለማ ብርሃን ያልታሰበ ነገር መፍጠር የምትችል ሀገር ነች ባልታሰበው ባልተጠበቀው ያልተጠበቀ ነገር ልታመጣ ትችላለች ከየት እንደሚመጣ ምንም ተጣቀም ዝርዝር ነገር የለም ሊፈልት መፍጠር የሚችል ግን አቀም ያላት ሀገር ነች ይሄንን ነው አሁን ልታሳይ እየመጣቻለች በእውነትም ታሳያለች እኔ እስከማቆረጥ በእውነት ታሳያለች በደንብ ታሳያለች ለዓለም ማህበረሰብ በደንብ ማሳየት ትችላለች ይሄንን ታሳያለች ይቻገ ምንም ምን አይነት አቀም እንዳላት ማሳየት ትችላለች እነሱ እንደሚታሰበው ይሄ በቋንቋ በመናምን ዘርስ በርስ ተለያየንበት በሃይማኖት መናምን እንደዚህ እነዚህ እኮ ብዙ ለትልቅ እንትን ስነን የሚታየውን የሚመራው ማይታየው መሰለኝ ቆንን ስለዚህ በዛ በቂ አቅም አለ በደንብ በቃ በጥሩ አቅም ምትለው እነሱ ከተዘጋጁበት በላይ የሚያስችል እነሱ አሉ ይዘውታል ከምትለው በላይ ያለ ትልቅ ነገር ከበዘረበ በኩላል በደንብ አለ ስለዚህ ይሄንን ይሃል አሁን ፉከራ ይሆናል አይደል ከጠፋንም ሰየው እነት ይዘን መጥፋት ጥሩ ነው ግን አንጠፋ እኔ እስከማቆደ ሳንጠፋ ስለዚህ ይሄ ነው እኛ ጋር ያሉት አንዳንድ ጉዳዮች ወደሚቀጥለው ጥያቄ ሳልሄድ ትንሽ ላሳርፍና ዛሬ ብቻህንም ስለሆንክ አብይም ስለሌለ አጭር የሙዚቃ ረፍት አድርገን ከአድማጮቻችን ጋር በድጋሚ እንገናኝ አድማጮቻችን የምትገኙት በፋና ኤፍኤም 98.1 ላይ ነው ፕሮግራሙ መልካ ሐሳብ ነው ከሙዚቃ ረፍት በኋላ ተመልሰን እንገናኝ ታደርጊያለሽ
ሳንሽል ማበለ ቢነሳም ተውካሽ ቢረጋል በእምነት ያደረ ሁሉን ያደርጋል ለአላህ ለአምላክሽ በእምነትሽ የዘለክሽ የህብሮች ሁሉ ህበር የእግዚአብሔር ስራ ነሽ ከዛሬው ዓለም በፊት መታወቂያ ዋንቺ ነሽ አሁንም በዚህ ዘመን የተስፋ ስንቅ ዋንቺ ነሽ ኢትዮጵያ በምድር ፍቅር ካለሽ እምነት ካለሽ ሁሉን ገርበገ ታደርጋለሽ ተመልሰናል አድማጮቻችን እስከ 9 ሰዓት ከ30 አብረን እንቆያለን ያው ዛሬ ከጤነት 9 ጋር ነው ያለውት አንድ ትልቅ ጥያቄ ደግሞ እናንሳ በተነሳው በወቅታዊ ሀገራችን ጉዳዮች ላይና የዓለም አቀፉ መንፈሳዊው ዘርፍ ጋንጋርጎ ወይንም ተቧድኖ በኢትዮጵያ ዙሪያ እየሰራ ነው ያለውና ይህ መንፈሳዊን ዘርፍ ተጽዕኖ ከዚህ በፊት እርግጥ በደንብ አብራርተው ታቃለህና ለየብቻ ሶስቱ ማለት ነው በ700 ዓመት የኢትዮጵያ ታሪክ ውስጥ በተለያዩ ዘርፎች ላይ በአገሪቱ ዘርፎች ላይ ያሳደራቸውን ተጽዕኖች በደንብ ተንተነው ታቃለህና አሁን ግን በነዛ በ700 ዓመታት ውስጥ በተለያየ ጊዜ በተለያየ ስታይል ነው ተጽዕኖቹ ሲገለጡ በመሬት ላይ ሲገለጡ የታየው አሁን ግን ሶስቱ ተቧድነዋልና በእኩል በዚች ሀገር ላይ ጠንከር ያለ ተጽዕኖ ለማምጣት ያላቸውን የመጨረሻውን አቅም እየተጠቀሙ ያሉ ይመስላልና አሁን ያለውን መንፈሳዊ ተጽዕኖ በኢትዮጵያ ውስጥ ባሉት የተለያዩ ዘርፎች ከመንፈሳዊ ዘርፍ በታች ባሉት በሃይማኖታዊም ይሁን በመንግስት ሪዮት አለማት ውስጥ የሚያሳድሩት ተጽዕኖ እንዴት ነው አንተ የምትነት ነው? እንግዲህ አድማጮችም በደንብ ሊረዱት የሚያስፈልገው ነገር በዝምብለበት በመደበኛ ዝምብለ ማንኛውንም ሰው ስትወስድ እያንዳንዱ ሰው የራሱ የሆነ ፍላጎቶች አሉት አይደል? አዎ። ለምሳሌ አንድ ቤት ውስጥ ወይም አንድ መስሪያ ቤት ውስጥ ብንወስድ መስሪያ ቤት ውስጥ እያንዳንዱን ሰው ብትመለከት እያንዳንዱ ዘ መስሪያ ቤት ውስጥ የሚገኘው ሰው የራሱ ፍላጎት አለው። መስሪያ ቤቱ እንዲሆን የሚፈልገው ነገር ያንዳንዱ ፍላጎት ያው ሁሉ በአብዛኛው ግን ራሱ ማከለ ያደረገ ነው ፍላጎት ይቻላል ሁሉ ምሽከረከረው ራሱ የራሱ ማከለ የራሱ ፍላጎት ማከለ ያደረገ በመስራ ቤት ውስጥ ወይስ ዋላፊ መሆን የሚፈልግ ነው ወይስ ተጠቃሚ መሆን ነው ከለ የሚባል የማይወደው ሰው አለ እሱን ማባረር ነው ምናም ብቻ ይሆነ ማይፈልግ ይሆነ የራሱ ፍላጎቶች ይታያሉ አይደል ከነዛ ይሄ ሐሳብ የሰው ልጆች አጠቃላይ ሐሳቤ ሲሆን ልክ ወደ 7ቱ ከዚህ በፊት ላይ እንደወሰድናቸው ትንተናው ስንስ በግለሰብ በቤተሰብ በማህበረሰብ በሀገር በሃይማኖት እንደገና ደግሞ መንፈሳዊ ዘርፍ ስንወስድ አው ልክ እያንዳንዱ መንፈሳዊ ክፍል በአለም ላይ ሊኖረው የሚፈልገው የራሱ ፍላጎቶች አሉት።
ዓለም በምን አቅጣጫ መምጣት እንዳለባት ይበልጥ መንፈሳዊ ክፍል ዓለም ምን አይነት አቅጣጫ መያዝ እንዳለባት የሚፈልጉት የራሳቸው ፍላጎት አላቸው። በጥቅል ውስጥ ነው የሚያዩት። እንግዲህ ያው መንፈሳዊ አንስሩ ሆኖ በጥቅል ውስጥ ዓለም በምን አቅጣጫ መሄድ አለባት የሚለውም ይፈልጉታል። ወረድ ብለን ብትመለከት ሃይማኖታዊ ክፍልም ያው በመንፈሳዊ ተጽዕኖ ስር ይወድቃል። ግን እንደው ዝም ብለን ከመንፈሳዊ እንኳን አውጥተ ነው ለብቻ ነው ብለን ብንነም ሃይማኖታዊ ክፍሎችም የራሳቸው ፍላጎት አላቸው። በሀገርም ደረጃ ሰው እያንዳንዱ ሀገር የራሱን ጥቅም ለማስጠበቅ የራሱ ፍላጎቶች አሉት አይደል? እያንዳንዱ እንደዚህ ይላል። አንድ ማህበረሰብ እንደዚህ ይላል መውረድ እንችላለን። ስለዚህ መንፈሳዊያኖቹ የራሳቸው ዓለምን በምን አቅጣጫ መውሰድ እንደሚፈልጉ የራሳቸው ፕላን እና ዕቅድ አላቸው። ስለዚህ ገጸ ነፍሱን የምንወስደው ሰብዳቱን የምንወስደው ነው አማልክቶቹንም ብንወስድ እነዚህ ሶስቱ የመንፈሳዊያን ዘርፎች ዓለምን የሚመሩት እነሱ ናቸው። እንግዲህ ከበስተጀርባ በኩል ላይ ያሉት ስለ መንፈሳዊ ዕውቀት ላላቸው ሰዎች በደንብ የሚገነዘቡት ይመስለኛል። ከጀርባ በኩል መንግስታቶቹ አይደሉም። ዛሬ ላይ ለኛ ማስጠንቀቂያ የሚሰጡን የሚያወሩልን ምናምን መንግስታት አይደሉም። ሚናውን የሚስጫውት መንግስታቶቹ ያው ተላላኪዎች ናቸው። እነሱ የሚነግሯቸው ነው የሚነግሩ። የዓለምን አቅጣጫ የሚመሩት ግን እነዛኞች ናቸው። ከኋላ በኩል ያሉት ናቸው አይደል? ከጀርባ ያሉት ናቸው እንጂ የመንፈሳዊያን ስለሆነ መንፈሳዊ ሲሆን ለየት ይላል። ከመንግስታዊው ፍላጎት ይለያል አይደል? የሚፈልገው የእሱን የመንፈሳዊ እንትን ከፍታ ለምሳሌ ሰብዳአቱ ከሆነ የሰብዳአቱ ክፍል በዓለም ላይ የበላይነቱን መያዝ ነው የሚፈልገው አይደል? በዚህ ቴክኖሎጂውን ብትለው በሀሳቡ ደረጃ ብትለው በምናምን ብትለው በአረብ ማህበረሰብ በኩል ባለ ይሄ ከፋፍለህ መግዛት አይነት ሳቢውን ብትለው የመነጣጠሉን ጉዳይ ብትለው እንግዲህ ከዚህ በፊት ላይ ስለ ሰብዳአቱ ስለምንሆነ ያላቸውን ባህሪያት ስለተናገረ እያንዳንዳቸው ፍላጎት አላቸው። ዓለም አቀፍ ደረጃ ላይ ለማምጣት የሚፈልጉበት ጉዳይ አለ። አሁን ይሄንን ፍላጎታቸውን ወደዚህ ለማምጣት ወደ ዓለም ላይ ለማስገባት ያሰምራሉ። እንግዲህ በዚህ በሰባት መቶ ዓመታት ውስጥ ዓለም እንዴት መምጣት እንዳለ ሰባት መቶ መጀመሪያዎቹ አካባቢ ላይ ብዙም እንትን አልነበረም። እንደዚህም አስበው ያው እነሱ አውሮፓን ያው ከፍታ ላይ ለማውጣት ሪኖሰስ በምናምን በሚሉት ነው የመጡት። በኋላ ያ እንዳሰቡት ስላልመጣ እዛ አካባቢ ላይም የራሱ ችግር ስለተፈጠረ ያው ሌላ ሀገር ላይ ደግሞ ተጽዕኖ ነው የማሳደር እንደዚህ እያሉ ነው የመጡት። በኋላ ላይ ግን ወደ መጨረሻዎቹ አካባቢ 1920 ምናምን አካባቢ ስትመጣ ጠንከር ብለው ይሄ መንፈሳዊያኖቹ ላይ በደንብ በቃ መንፈሳዊን ክፍል ለመቆጣጠር የመፈለግ አይነት ስሜት ይታያል። መንፈሳዊን ክፍል ከያዝከው በማይታየው ያለውን ከያዝከው በሚታየው ያለው በጣም ቀላል ስለሆነ ነው እንግዲህ ዋናው ጉዳዩ ያለው። ስለዚህ በማይታየው ያለው ውን የዓለምን ኦርደር የሚሉት አለ አይደለ? የዓለም ስርዓት ምን መምሰል እንዳለበት ያ የሚፈጥረው ስላለ ያንን ያ በሚሰጣቸው የመንፈሳዊ ዘርፍ አካሄድ በዛ መምጣት ነው የሚፈልጉት። ዓለምን መውሰድ የሚፈልጉበት አካሄዳቸው ስለሆነ ስለዚህ ያንን ለመተግበር ሲሉ የሚጠቀሙባቸው መንገዶች አሉ አይደል? እነዚህ ተቋማቶቹን ብትለው የሃይማኖት ተቋማቱን ብትለው ምኑንም ይጠቀሙባቸዋል። በእነሱ ውስጥ እየገቡ በሚፈልጉት መንገድ እነዛን ይወስዳሉ። አሁን እነኚህን ፍላጎታቸው ለማምጣት ሲመጡ ነው አሁን እንግዲህ ከኢትዮጵያ ጋር ጸብ ውስጥ የሚገቡት። አሁን ትልቁ ችግሩ ይመጣል። ምክንያቱም መንፈሳዊ ክፍል ነው እና መንፈሳዊ ክፍል ደግሞ ከጥበብ ክፍሉ ዝቅ ይላል አይደል? ደረጃ ዝቅ ብሎ ስለሚመጣ አንዳንዴ ችግሩ የሚሆነው ምንድን ነው? መንፈሳዊ ክፍል የጥበብ ክፍሉ ለብቻ ራሱን የቻለ አይመስለውም። ራሱ የመንፈሳዊ አንዱ ክፍል አንድ አካል ነው። ሌላ ተጻራሪ ቡድን እንደሚመስል ይመስለዋል። ለምን መሰለ? ገብቶ በተቋማቶቹ ከበታች ላሉት በሃይማኖቶቹ በምኖቹ ተቋማቶች ላይ የሆነ ስራ መስራት ሲችል በቀላሉ ይሰራዋል። ሰዎችንም ለመቀየር የሚፈልገውን ነገር ያደርጋል። ላይ በሚታየው ላይ መተግበር ስለሚችል በሚታየው መተግበር ስለቻለ በማይታየውም መተግበር የቻለ ይመስለዋል። ምንድን ነው እንዴ ቤቱን ስለተቆጣጠርክበት የሰውየውን ቤት ስለያዝከው የሰውየውን ሀሳብ ያዝከው ይመስላል። የሰውየውን ቤት ብትይዝ እኮ የሰውየውን ቤት ነው ያዝከው እንጂ ሰውየውን ሀሳብማ አልያዝክም። ሰውየው እኮ የራሱ ሀሳብ አለው። ሌላ አለን። ቤቱን ብትወስድበት ብትወርስበት እና ቤቱን የራስ ብታደርግ የሰውየውን ሀሳብ አትይዝም። ቤቱን ነው ያዝከውበት። ስለዚህ ያንን በማድረግ ተቋማቶቹ ምኖቹ በመያዝ ውስጥ ያንን መለወጥ የሚችሉ ነው የሚመስላቸው ግን የጥበብ ዘርፉ ያለም አይመስላቸውም። ስለማይመስላቸው እኔ ያላቅም እንግዲህ ዝርዝር ጉዳይ ይወቁት አይወቁት፣ ያው ኢትዮጵያን በአብዛኛው በዚህ ዘርፍ ነው ብዙም የጥበብ ሰው የጥበብ ሀገር አዲስ አቅጣጫ ታመጣለች ምናምን ብለው ስለሚያስቧት እዚህ አካባቢ ላይ እንግዲህ የመንፈሳዊ ዘርፍ የራሱ ፍላጎትን ለማስፈጸም ዓለም ላይ ለማምጣት የሚሄድበትን መንገድ ሲጓዝ የሚይዘው ነገር አለ፣ ይይዘዋል። ለምሳሌ አሁን በግብጽ በኩል ላይ እኮ ምናምን ምናምን ብትመለከት እኮ የሰብዳት ዘርፉ ሴንት ማዕከል ስለሆነች መሰለኝ እኮ አይደል ግብጽን ለማገዝ ከዚህም ከዛ ጥረት እየተደረገ ያለ የመንፈሳዊ ክፍል በዛ ነው የሚያየው። ለእኛ ግን በዚህ በሚታየው ያው ዝም ብለው ለመረዳዳት ፈልገው በመንግስት በኩል ያለ ወዳጅነታቸው ነው የሚመስለን። እኛ እንደዛ አይደለም። ወዳጅነት ከጀርባ ያለው ምን ለመንፈሳዊው የጀርባ ያለው ነው ሌላ ነው። የዛ ማዕከሉ ርስት ሀገሩ ማለት ነው። ርስት ሀገር ብሎ ስለሚያስብ ከጀርባ ያለው የሰብዳት ዘርፉ ስላለ በዛ ሀሳቢ ውስጥ የሚመጣ ስለሆነ የዛ የመንፈሳዊ ክፍልም ስለሆነ ያንን የማስጠበቅ ስራ ነው የሚመጣው። ስለዚህ እንደነዚህ አይነት ነገሮች ለማምጣት ሲታሰብ እንደ ኢትዮጵያ አይነት ሀገራት ደግሞ እምቢተኝነት የሚያመጡ ስለሆነ የጥበብ ክፍል ስላላቸው
ያይ መታማመኑትን ስለሚተማመኑ እንቢ መተኝነትን ሲያመጡ አሁን ለዛ ነው እንግዲህ አሁን ችግሩ ሲመጣ ምን ማድረግ ጀመሩና አንተ እንዳልከው ሶስቱም ክፍሎች የመተባበር አይነት ነገር ይነ ገጸነሱ ሰብዳቱ ማማለክት ምትላቸው በራሳቸውን ራሳቸውን ችለው ያሉት ክፍሎች በቃ ተባብረው ኢትዮጵያ ላይ አንድ ነገር ማድረግ እንደሚያስፈልግና ዓለም በመንፈሳዊ አኖች ብቻ የምትመራ አይነት የማድረግ አይነት ፍላጎቶች ይታያሉና ያንን ለማድረግ ይሄ ከበታች ያለውን ሰርተው ጨርሰውታል። ከመንፈሳዊ በታች ሃይማኖታዊ ክፍል ስለሆነ ሃይማኖታዊ ክፍል ላይ በሚፈልጉት መንገድ ሰርተውታል። በሚፈልነሱ በሚፈልጉት መንገድ ሰርተውታል። በደም ሰርተውታል። ምንም እኛ አሁን እንደው ከላይ ስላለ ትብለን እንደው በቃ እየተረክን እናወራለን እንጂ በሙሉ እነሱ ከሰሩት ዘመን የላቸውም። ሰርተው ጨርሰውታል። የሚፈልጉት ምክንያቱም መንፈሳዊ ነው የምናወራው እንጂ የሚታየውን እኛ የሚታየው መኖሩን ምናምን ያ የሚታየውንም የቀየሩት ማህት አለ እኮ ያየንም የቀየረውብን መቀየሩንም ያላወቅ ነው ማህት አለ። እሱ ምንም አይናችን እያየ የተቀየረ ማለት እኮ የተቀየረው እንኳን መቀየሩን ሳናቅ ዝም ብለን ለምደን ነው ዝም ብለን የምንቀጥለው ማህት ነው ያለው። ስለዚህ እነሱ ብኑ ቀይረው ጨርሶታል። በሀገራትም በመሪዎት ዓለምም በፖለቲካውም በምናምንም ብትለም እነሱ ብዙ ስራ ሰርተውበታል። በማህበረሰብ ደረጃም ብትል ማህት ስራ ሰርተው የቋንቋን መሰረት ያደረገ አካሄድን በጣም ሰርተውበታል። አሁን ዝም ብለህ ቋንቋን መሰረት ያደረገ አካሄድ እኮ ብለህ ብታስብ እኮ በጣም የሚያስቅ ክፍል ታገኛለህ ዓለም ላይ ራሱ እኮ እና በጣም ግርም ይል አንድ ክፍል አለ። እሱ ምንድን ነው? አረብ ሀገራት የአረብኛ ቋንቋ ተናጋሪ ማህበረሰብ መፍጠር ይፈልጋሉ። አንድ ሀገር መፈጠር እንዲፈጠር ይፈልጋሉ። እስልምና አይደለም በነገራችን ላይ እነሱ ሳቢ አረብኛ ቋንቋ ተናጋሪ ነው የሚፈልጉት ራሱ። ሃይማኖታዊ ክፍል አይደለም የቋንቋ ነው የሚፈልጉት እነሱ። እና ያንን ቋንቋ መናገር አረብኛ ተናጋሪ ሀገር ነው የሚፈልጉትን ሰፊ ምህዳር ነው የሚያሰፉት። አሁን ዝም ብለህ አረብ ሀገራት ብለህ ስትል ለምሳሌ ሱዳንን ይዘህ ኢትዮጵያንም ጨምረህ ምንም ጨምረህ በሙሉ በአረብኛ ተናጋሪ ሀገራትም መፍጠር ይፈልጋሉ አይደል? አንድ ይሄንን ብለህ ውሰድ። ዝቅ ብለህ ስትመጣ ሶማሌን ውሰዳት፣ ታላቋን ሶማሌ ምናምን ብትል ሶማሊኛ ተናጋሪ የሆኑ ህዝቦችን ታላቋን ሶማሌ ለመፍጠር የሚፈለጉ ደግሞ ሌላ ክፍል አለ። ደግሞ ታች እኮ ስትመጣ እሱ ማንን ይዞ ጅቡቲን ይዞ ኢትዮጵያን ኢትዮጵያ ላይ የተወሰነውን ክፍል ይዞ ኬንያን ይዞ ራሷ ሶማሌን ሁለቱን ሶማሌዎች አንድ ላይ አድርጎ ሶማሊኛ ተናጋሪዎች ደግሞ መፍጠር ይፈልጋል። ረጋ ብለህ ደግሞ ወደ ላይ ደግሞ ወደ ከፍ ብለህ ደግሞ ወደ ላይ ስትመጣ አሁን እንትን አይደል ትግርኛ ቋንቋ ተናጋሪዎች የሚል ደግሞ ይሄ አጋዚ ምናምን የሚባል ደግሞ መፍጠር የሚፈልግ ደግሞ ያን ኢምፓየር የሚል መፍጠር ደግሞ የሚፈልግ ደግሞ ሌላ ክፍል ታገኛለህ። ከዚህ ደግሞ ስትመጣ ኦሮምኛ ተናጋሪ የሚል ደግሞ መፍጠር የሚፈልግ ታገኛለህ። እዚህ ደግሞ አሁን እንትን ያለው አማርኛ ተናጋሪ የሚል ደግሞ መፍጠር ይፈልግ ራሱ ታስበው እንትኑ ከመብዛቱ የተነሳ ማለት ነው። እና ይህንን እንዲተረማመስ አድርገውታል እነሱ ገብተዋል። እዚህ ጋር የሌላው ሀሳብ ያለ አሁን የሶማሌን ብትወስደው እንኳን ስም ታላቅ ሶማሌ ራሷንም ያለችዋንም እንደ መንግስት ማስቀጠል ያልተቻለው እንደገና ጎሳ እንግዲህ ወደ አምስት ጎሳ ናቸው አይደል ያሉትና እርስ በርስ መስማማት አቅቷቸው ራሱ ወደ ታች ወደ ጎሳ ወርደዋል። አንድ ቋንቋ አንድ ሃይማኖት ይዘው እንኳን ማለት እኮ እንደገና ወደ ታች ምንድን ነው እሱ ግን ይሄ ምንድን ነው ሀሳብ ይሄ እንደዚህ ማንወጣባቸው ሊመስሉ የማንወጣባቸው ሀሳቦችን ይዞ ሰው ልጆች እንዲያራምዷቸው የማስደረግ እንደ ማቀጣጠል አይሆኑም እኮ እውነት አይሆኑም ግን ዋጋ ያስከፍላሉ የሰው ልጆች የነፋስን መከተል እንደሚሉት አይነት ሀሳብን የማምጣት በሰው ልጆች ላይ ይህንን ማን ነው የሚሰራው? መንፈሳዊ ዘርፍ ነው የሚሰራው። ሃይማኖቶች ላይ ስትን በአንድ ሃይማኖት ስንት ሃይማኖት እኮ በራሱ እኮ አንድ መሆን ራሱ ክርስትና በራሱ እኮ አንድ መሆን ማያቅተው እኮ ነው። በክርስትና ውስጥ እርስ በርስ እኮ ጎራ ለይቶ የሚፋጭ ነው አይደል ያለው። እስልምና ውስጥ ስንት አለ? በጣም ብዙ ነው ያለው አይደል? እርስ በርስ ጎራ ለይተህ ከላይ ስታየው ግን የተሸፋፈነ ነው። ራሱ በአንድ ሃይማኖት ውስጥ ራሱ አሁን ራሱ ደግሞ ስትወስድ ራሱ ደግሞ አለ ራሱ እዛው ክርስትና ውስጥ ገብተህ ለምሳሌ ኦርቶዶክስ ላይ ብትመጣ ራሱ ራሱን አረ ቻለ ደግሞ ውስጡ ብትገባ እኮ ራሱን የቻለ ሌላ ደግሞ ሌላ ታሪክ እኮ ደግሞ አለ ውስጡ ራሱን እንገና ሌላ። እንደዚህ በቃ የሆነ የተከፋፈለ ይህንን መረዳት ይህ እንደነዚህ አይነት ሀሳቦች መረዳት ብልህነት ነው። ሰው ብልጥ ከሆነ ንፋስ እንደ መከተል አይነት እንዲህ አይነት ሀሳብ እነሱም ያመጧቸው ነው ይመስልሃል አንተ የራስህ ሲሆን ሁሉ ጊዜ ትክክል ነኝ ትላለህ። ግን እኮ ይሄንኑ ሀሳብ እኮ ሌላ ያስባል እኮ እዛ ጋር ገብቶሃል ሀሳብ እዛ ያስባል። አረብኛ ቋንቋ ተናጋሪዎች እኮ ሶማሌንም ጨምሮ ምናምን ብለው አስበውታል እኮ ሶማሌኛ ቋንቋ ተናጋሪዎች ደግሞ ሶማሌኛ ብለው ደግሞ ያስባል። እነሱ እንዴት ይታረቃሉ? ራሱ እዚህ ጋር ያለው ራሱ እንዴት ይሆናል? በኋላ የሚለው እኮ ራሱን የቻለ የቋንቋ ድንበር ሴቱ ጋር ነው። የድ ቋንቋ ውስጥ ድንበር እንዴት አድርገህ ልትፈጥር ትችላለህ? በጣም እኮ ከባድ ጉዳይ ነው የሚመጣው። በቃ ራሱን ግን ስራዬ ብለው ዋጋ ያስከፍልሃል። በቃ በትውልድ መካከል ዋጋ ሲያስከፍል ትመለከታለህ። ግን ሆኖ የመጣ የለም። ይሄ ችግር እኮ አንተ ቤልጅየም ላይ ብትመጣ እኮ ሶስቱን ቋንቋዎች ማለት ጀርመንኛን እንትን ፈረንሳይኛና እንግሊዘኛን ማስታረቅ ያካተባቸው ቦታ እኮ ነው። አውሮፓ ውስጥ እኮ ትልቁ ራስ ምታት እኮ የቋንቋ ችግር ነው። ታውቃለህ አይደል? ማስታረቅ እኮ አልተቻለም እዛ አይደል? አንዳንድ ቦታ ላይ ሁለት ሶስት ቋንቋ አንድ ላይ እንዲሄድ ተደርጎ ማስታረቅ ስላልተቻለ ማለት ነው። በጣም ከባድ ስለሆነባቸው ማለት ነው።
ራሱ ቆዛ ራሱ የተፈታ ችግር አይደለም እንደዚህ አይነት ችግሮች እና የሆነ ቋንቋ ተናጋሪ እንዲከልልህ ምናምን እንዴት ነው ቋንቋ ቆ ነው እንዴት ነው የምትችለው የሆነ እንደዚህ አይነት ነገር ራሱ የሰው ልጅን የሚያክል ታላቅ ነገር እንደዚህ በቋንቋ ካርታ ያስቀምጥክ ትችላለህ እንዴ ሙዚኩም ይወስድ ሐሳብ አይደለም ዋጋ ለማስከፈል ካልሆነ በስተቀር እንደዚህ ይሄን ማን ነው የሚሰራ ያቃል እኮ በሱን ውለት እንደማይሆን መንፈሳዊ ክፍል ግን ስራ ይሰጣል አንተ እሱን ስትሰራ እሱ ሌላ ስራውን ይሰራል እሱ የሚፈልገውን ነገር ያደርጋል ስለዚህ መንፈሳያኖቹ እንዳልከው ህብረታቸውን ፈጥረው በደንብ የመጡበት አካሄድ ነው ሁለቱ ብዙም አሁን የሚያሳስቡም አይመስለኝም እዚህ ያማልክት ዘርፉና የሰብዳቱ ብዙም እኔን ያለ እንደ ትልቅ እንትን ምናስባቸው አይደሉም አሁን በኋላ ትንሽ አሁን የገጸ ነፍሱ ነው አሁን እየተሰበበት ያለው እሱም ወደፊት ምናየው ይሆናል ውጤቱ ምን ይሆናል የሚለውን ምናየው ይሆናል እሱ ጋር ያለው ነው በተረፈ ግን መንፈሳያኖቹ በምንም መመዘኛ ላይ እኔም እስከማውቀው ድረስ የጥበብ ዘርፉን ያሸንፉታል እና ድል ያረጉታል የሚለው ሐሳብ ከእውነት ከሆነ እና ከተተገበረ አንድ ዓለም ላይ ያለ አንድ አካሄድ ይቀየራል ማለት ነው በቃ የሆነ ስርዓት ይቀየራል ከወዲያ በኩል ማለት ነው በእርግጠኝነት ይቀየራል ያ ይቀየራል ማለት ነው እና የምናወራውም ነገር ትክክል አይሆንም ማለት ነው ራሱ መስመሩ ራሱ አይመጣም ማለት ነው እና ወደፍ ከዚህ በፊትም ሆኖ ያቀም እና ከዚህ በኋላም ይሆናል ብዬ እኔ አላስብም መንፈሳያኖቹ የጥበብ ዘርፉን ያሸንፉታል የሚለው ሐሳብ ነው ያገባኝም እኔ እስከማቀው ባልኝ እንትን ግን እንግዲህ አንዳንዴ በጀግንነት መታወራው አይደለም ያለውና እንዴ ነው የእውነት ዘርፍ ፈርት ምንድነው ዳዊት ከጎልያድ ጋር ሲጣላ ይላልና በመጸለይ ውስጥ አይደለም ጎልያድን ያስቀረው ታቃላለን በመጣላት ውስጥ ነው ያሸነፈው እውነት እንደዛ ነው የሚያስኬድ ታቃለ በአከብለህ በመጮህ ውስጥ አይደለም ትግ ትገባለ እዛ ሰዓት ውስጥ ትገብተህ ድል ታረጋለ እንጂ በትግል ውስጥ እንጂ መታመጣው እውነት እንደዛ ነው ገብተህበት ነው የምታሸንፈው የማታማታ አይደል ድል ካንተ ዘንድ ይሆናል የማታማታ ምን ማለት ነው እንዴ ጧት ጀምረህ ትሸነፋለህ ማለት እኮ ነው ስትሸነፍ እንደገና እንደምንም ስትታገል ስትሸነፍ ማጨረሻ ላይ ግን የማታ ላይ ድል ያንተ ይሆናል ወደ ቤት ይዘምተሩ ድሉ ነው አሁን እንደዚህ ስለ እግር ኳስ ጨዋታ ላይ ስትለው ሜዳ ላይ ምናምን በቃ አንገም ረፍት ሁሉ ስትወጣ ተሸንፋልኩ 1-0 እየተመረ ወደ መጨረሻው 5 ደቂቃ ሲቀር ሁለት ጎል አግብተ አንተ አሸንፈህ ማታ ድል ወደ አንተ ማለት እሱ እኮ ነው አብዛኛውን ታይም ላይ ፍርሃትና በቃ ተስፋ መቁረጥ ዋጋ እንደሌለን እንደዚህም ብለ አጉል ፉከራ እንደምንፎከር እንደውም ብለም እንደውና ነው አይነት የምታገኘው ግን ማታማታ ግን ዋናው እሱ መሰለኛል ማታማታው ነው ማታማታ ድል ካንተ ዘንድ ይሆናል ይላልና እዛ ውስጥ ገብቶ የመጋፈጥ ነገር ነው የሚያሳየው እንዳልኩ ሶስቱ አንድ ላይ የመተባበር ነገር አሳይቷል የሁለቱ ብዙ የሚያሳስብ አይመስለኝም ያንዱ ነው ከሱም ወደፊት የሚታይ የሚመስለኛልና ብዙ ከባድ ነገር አልመሰለኝም እንግዲህ እንየው እስቲ አሁን ዝም ብለን እናወራ አንዳንድ ትንሽ አስቸግረን እንጂ መንፈሳዊ ክፍል የጥበብ ዘርፉን ይነካዋል የሚለው እኔ ይሄ ከሆነ በጣም አስቸጋሪ ሀሳብ ይመጣል በቃ ራሱ ችሎ የሚገርምን እኔ በጣም ሊገርመኝ ይችላል ብዙ ነገሮች ምክንያቱም የሆነ ነገር ይቀየራል በቃ አለም ላይ ራሱ የሚቀየር ነገር ይፈጠራል ብዬ አስባለሁ ከዚህ ከነጻነትና ከድል ጋርም በተገናኘ በዛው ትንሽ እንድታብራራው የምፈልገው አንድ ነጥብ ምንድን ነው ለምሳሌ ከዚህ በፊት በነበሩን በፊዚካሊ በሚታየው እናውራና መጀመሪያ በተለያዩ የጸረ ቀኝ ግዛት ጦርነቶች ላይ ድል ስትቀዳጅ አገሪቱ ድሉ ያንድ አገር ብቻ መሆኑ ይቀርና በጠቅላላው ብዙ በቀኝ ግዛትር ያሉ ህዝቦችንም ጭምር የነካ ሆኖ ታገኘዋል ይሄ በሚታየው ስናወራው ነውና አሁን ባለንበት ደረጃ ደግሞ አገሪቱ የተከፈተባትን ከፍተኛ መንፈሳዊ ጦርነት በታሸነፍ ውጤቱ ከኢትዮጵያ ድልነት ያለፈ አይሆንም እንደዛንም አልፎም ወደ ሌሎች ምክንያቱም ይሄ መንፈሳዊ አካል ኢትዮጵያን ብቻ አይደለም ቅኝ የገዛው መላ ዓለምን ነውና በቢሊየን የሚቆጠር ህዝብ ስቲል አሁንም በእስር አጥሩ ጠበበ ሰፋ እንጂ ሁሉም አጥሩ ውስጥ ነው ያለውና ከዛ አጥር የማውጣቱንም ስራ ኢትዮጵያ ደርባ እየሰራች አው በመሰረታዊ ደረጃ ምንድነው መሰለኩ አንዱ ትልቁ ነገር መንፈሳዊ ክፍል ዓለምን በቁጥር ሲያረግ እና ሲይዝም ምንድነው በሁሉም በሰባቱም የበረከት ዘርፉም የምንኑንም ይዘው አይደል የስሙንም ክፍል እሱንም ይዘው የበረከቱንም እሱንም ይዘው እና ስለዚህ አንተ በዚህ ለምሳሌ እንደው ዝም ብለህ አድማጮችም እንዲገባ በበረከት ዘርፉ እንኳን ብንወሰ የምትለፋው የምትደክመው አንተ ነህ አይደል ሀብትም ሪሶርሱም ከሀብቱ ያለ ጥሬ ሀብቱ ያለ አንተ ጋር ነው የምትቸገረው ግን አንተ ነህ የሚጠቀሙት እነሱ ናቸው
እነሱ ከዛ ከራስህ ሀብት ላይ በጭልፋ በማንኪያ ቆንጥሮ ይሰጥ። ግን አንተ ግን ያንን መጠቀም አትችልም አይደል? እነሱ በገዛ ሀብት በወዝህ እንዳትኖር እኮ ነው፣ በገዛ ላብህ። ያ ነጻነት እኮ ሲመጣ በላቡ መኖር ይጀምራል ማለት እኮ ነው አይደል? የራሱን ራሱ ተጠቅሞ በቃ የሌላን ለሌላን እኮ እንንካ አይደለም እኮ ሳቢ ያለው የራሴን ማሳይ ላይ የተከልኩትን ስንዴ የተከልኩትን ገብስ ልብላ የራሴን ነው እኮ ነው ጥያቄ ያለው እንጂ አሁን እኮ አትበላም ነው አትበላም ለኛ ተሰጠንና ከዛ በኋላ እኛ እንዴት መብላት እንዳለብህ እኛ ነን እንወስንልህ ወይም ለአንተ የሚሆን እህልህን መብላት ያለብህን ይሄ አይነት እኛ ነን እና አይነት አንተ ለን እንዴት እንደዚህ ይሄ ነው ይሄ አይነት አካሄድ እኮ ነው አሁን ከባድ የሆነ መስመሩ ራሱ ስለዚህ ይሄንን ነው እንቢተኝነት ብታመጣው እነሱ ደግሞ ገባ ያንን ካላረጉ የበላይነቱን መያዝ ስለማይቻል ገባ በኢኮኖሚውም በሰባቱም አይደል በስሙም በኃይሉም ኃይልም ካልክ ደግሞ በአቅም ከጠየካቸው ምንም እንግዲህ ወታደራዊ አቅማቸው ያላቸው የሴኩሪቲ አቅማቸው ምናምን ስታስብ በዛ ትደነግጣለህ ዝሆንና ቁጫጭ እንደማለት ዝሆንና የቁጫጫ ታሪክ ላይ ምን ያነሳል ቁጫጫ ጉዞ አንት ጓዛልችና እየተጓዘች ይያል ዝሆን እሱም ይሄደ ነው እና እሷ እሱ ያው ቀስ እያለ እየሄደ ነው እሷ ከዛ ስለዚህ እየደረሰ ነው ወዴት እያለሽ ምናምን እንዳታ ከዛ አይ ወደ አሰብኩት እየሄድኩ ነው ትለዋለች ሲልም ምን አሁን የአንቺ አካሄድ አሁን አንቺ እኮ አንድ ሺህ ጊዜ የምትራመጂውን እንትን እኔ አንድ ጊዜ ብድግ ብልበት እና ተራመጂው ሺህ ስተኛ ብል አንቺ እዛ ላይ ለመድረስ አትችይም እና ስለዚህ እኔ በወስንልሽ ይሻላል እንዴት ነው እኔ ላይ ተቀምጠሽ በእኔ ላይ ሆነሽ ከእኔ ጋራ እኔ በማድረግ ነው እኔ ራስሽን ሳሳብ ሳይሆን እንግዲህ እሱ ላይ ከተቀመጠች እሱ ወደሚሄድበት ነው የምትሄደው እሷ ወደ ሄድ የምትፈልግበት አይደለም የምትሄደው ስለዚህ እኔ ላይ ምናምን አይ አይደለም እኔ ራሴን ነው መንገድ የሚሄደው ምናምን ከዛ እንዴ ምን አሁን አንቺ በምን አቅምሽ ነው ከእኔ ጋር እንደዚህ ክርክር የምትገቢው እሺ ብለሽ እኔ ላይ ወጥተሽ መሄድ ነው እንጂ የምን ክርክር እዚህ ክርክር ውስጥ የምትገቢው ምናምን ይናጠል አይ እኔ ራሴን እውነት የራሴ ሀሳብ አለኝ መሄድበት የራሴን ነው ይዤ የሚሄደው ምናምን ትለዋለ ይገባሻል አላት እኔ አለ በእግሬ አይደለም አለ በጆሮዬን እንዲህ ባወዛውዝ አለ የመጣሽበትን እስካሁን ድረስ የመጣሽበትን መንገድ ስንት ጠፍ ወደ ኋላ መልስሻለሁ አለ በንፋሱ በጆሮም ንፋስ ብቻ ማለት እንዲህ ባወዛውዝ የለሽ አውሎ ንፋስ እውነት ነው የለሽም ማለት በቃ ወደ ኋላ አለ በቃ ወደ ኋላ የትናየት መልሼሽ ታማዶ ነው ማስቀምጥ በቃ ድሮ እንደገና ሀብለ የጋሪዮሽ እንደ መጀመሪያ አይነት ሀብለሽ እንዲጀምር ያረጋሽ ይችላል አለ አንቺ ነን ምን ልታረጊ እንችላለሽ ወተሽ ብትቆነጥጪኝ እንግዲህ አይደል እኔ ላይ ወተሽ ብትቆነጥጪኝ ምን ነው የምትነኪኝ አለ እስቲ ቆይ የትኛውን አካሌ ቆንጥጠሽ ነው አንቺ ቆንጥጣ ማሳመም አሬን የሚጎዳኝ ነው እንጂ ምን እንዳለችው ታውቃለህ ልክ ነህ አለችው ነገር ግን በእኔም በአንተ መካከል ላይ እውነት ትገኛለች አለው ቀስም እና የሚያወሩት እሷ ከፊት ቆማ እሱ ከኋላ ሆኖ ፊት ለፊት ሆኖ ነው የሚያወሩት በእኔም በአንተ መካከል ላይ እውነት ቆማ ትገኛለች አለችው ልክ እሱን እንደተናገረች መሀከሉ መሰንጠቅ ጀመረ መሬቱ እሱ አልሰነጠቀችውም መሬቱ ተሰነጠቀ የመሬት መሰንጠቁ ማን ነው የሚጎዳው እሷን እሱ ነው ቆር እልም ያለ ገደል ውስጥ የሚገባው እሷ ጉዞዋን ቀጠለች ደሞ ተሻግራ ነው ያለችው በመሐላቸው ላይ ተሰነጠቀው እሷ ወደዛ ጉዞዋን ሄደች እሱ ወደዛ ይሄ ነው እንግዲህ አያ አንዳንዴ የእንትን ክፍሉ እንደዚህ ነው የሚያሳየው እና በሁሉም ዘርፍ ላይ ምንም በሚታየው አይደለም የምትለካ እውነት ነች እውነትን ዳኛ አለ እኮ ይሄ ዓለም አይደል እንዴት ነው ካለ ፈጣሪ የለም ዳኝነት የለም ካለ ልክ ነው ያስኬደን ይችላል ግን እውነት አለች አይደል እንዴ አትፈርድም ማለት ነው እውነት እና ግዴታ ለቁጫጭና ዝሆን ስለሆነ አይደለም እሱ አቅም ስላለ ስለደደ አይደለም እና እንደዛ አይነት ነገሮች ናቸው የሚያመለክቱት እና እንግዲህ እኔ የምለው የኢትዮጵያ አይደል ለሌሎችም ይመጣል ምንም ጥያቄ የለውም ሌሎችንም ነጻነትና ትልቅ ድልን ይሰጣል ብዬ አስባለሁ ምንም ይሄ የሚያከራክር ጉዳይ አይደለም ኢትዮጵያ በመንፈሳዊ ዘርፍ ይሄን ነጻነት ብታመጣ የቁጫጫ ያንን ነጻነት ብታመጣ ገብቷል ለሌሎቹ ነው ነጻነቱ አብሮም ይመጣው ያንን በኔ ስር ቢለውን ነገር ለማምጣት ነው ያንንም ስላልፈለጉ መሰለኛው ይሄዱላውና ድብድቡ ከዚህ በፊት ላይ እንደዚህ ያሰቡ ሀገራትን በቀላሉ መተዋቸዋል ለዚህ እንደዛው ነው ይሄንንም ያው ሌሎች ከዚህ በፊት እኮኛ ብቻ የመጀመሪያዎቹም አይደለም እንደዚህ ማሰብ ያሰቡ እኮ አሉ አዳዳ ሀገራት ግን ሲያስቡ እነሱ ቀላላቸው ነው እንዲያነ ነገር ገብተው
የሚፈልጉት እንትን ያደርጋሉ። ግን እኛ ኢትዮጵያውያን ዋናው መሰረታዊ ነገር እንደነዚህ አይነት እንትኖች እንዳሉብን አውቀን ክፍተቶች እንዳሉ አውቀን ዛሬ ላይ ራሳችንን ምንድነው ንቁ መሆን አለብን። የተጣላንበት ነገር ቢኖርም ግድ የለም ቀን እስኪያልፍ እንቶ አስቀይሜ ቢሆን ልዩነት ፈጥረን ቢሆን ልዩነት ፈጥሬ ቢሆን ምናምን አርገን ቢሆን ግድ የለም እቺን ቀን ለማለፍ አንድ መሆን አለብን። እኛ እርስ በርሳችን ከተያያዝን እኛ አንድ ከሆን እንትኑ የለም ይሄ ክፍተቱ የለም ገብቷል አሰው ክፍተቱ የለም። ሁሉ እንደዛ ይሆናል ማለት አይደለም በርግጥ ኢትዮጵያ ሁሉም ሰው አንድ አይነት ይሆናል ማለት አይደለም። ቢያንስ ግን የተወሰነ ተጽኖ ማሳደር የሚችል አካል ይሄ ሊገባው ይገባል። ችግሮች የሉም ማለት አይደለም ሊኖሩ ይችላሉ። ግን ችግሮቹን ባጎላን ቁጥር ለነሱ ምክንያት ነው ምን ሆናቸው ገብቷል አሰው ለነሱ በር ነው መንሰጣቸው ክፍተት ነው መንሰጣቸው። ስለዚህ ክፍተት እንዳንሰጥ ነው መጠንቀቅ ያለብን። እኔ እናንተ እርስ በርሳችን ብንጣላ ለሌለ ሶስተኛ ወገን ነው የሚጣበቀኝ ነው ለነበረው አይደል አንተ ጻፍስ ጀምር ወሰ ሰይጣን ጣልቃም ይገባው አይደል ስለክ እንደዛው በአንተ ካልተጣላ በምን ይገባል ፍቅር ኮንኮ ፍቅር ነው በምን ይገባል። ስለዚህ ልክ ያንን አይውቀን እንዴት ነው ቆይ ከንተም በኋላ እንነጋገር አይነት ነገር ብንጀምር እንዶ ከመስከረም በኋላ ሲለኛል እንደዛ እንዶ እቺ ምርጫውንም ምንንም በሰላም ሁሉ ነገራችንን ጨራርሰን ሰላም ውሃችንን ሞልተን ከዛ ከመስከረም በኋላ ግድ የለም በቃ ይሳ ማወራረድ ከዛ ይዛ ወደ በቃ እንደው የበደለም ይቅር ይላል ያጠፋም ይከሳል ምናምን ያረጋ ምን ይላል አትሊስት አገራችንን አስጠብቀን የምናረጋውን ብናረግ ይሄ አዋቂነት ነው። ዛሬ ላይ ግን እንትን ተፈጠረ ምናምን ብለን ብናራግብ ራሳችን ለነሱ ምክንያት ራሳችን በራሳችን እየጎዳን ነው። ለማንወጣበት ነገር መፍትሄ ለናገኝበት ነገር ገብቷል ጸቡ የበለጠ ያ ችግር ላይ ፈታ ነገር የባሰ ችግር ሊመጣንብን አሰፈሰፋላ ያሰፈሰፈስላለን። ይህ በደንብ ኢትዮጵያውያን ይገባው ይመስለኛል ብዙ ሰው በዚህ ንቃት ውስጥ ነው ሆነ ያለው እንደውም እንኳን ነኩን ያሰኛል ወደ መሰብሰብ እየመጣን ነው ወደ ማከል ሰብስ ሁሉም ነክቷልና አሁን በተፈጠሩት ኢትዮጵያ ውስጥ ባሉት እንትን ወደ አንድ ሐሳብ ብዙ ሰው እየመጣ ያሳያል። ጥሩ ነው ጥፋት የለም ስተት የለም ሁሉ ነገር ፍጹም ነው አሁን ያለው ሁኔታ ማለት ፈልገን አይደለም መቼስ ከእንደዚህ ካሉት ችግሮች ቤታችን ውስጥ ካሉ ችግሮች ቤቱ ይቀድማል አይደል መጀመሪያ የቤቱን ነገር መልክ ሰጥተን አጥራችንን በደንብ አጥረን ከዛኛው እኛ ያጠፋንም እንቀጣለን የበደለም ይከሳል የሚናረገውንም እናረጋለን ችግር የለውም እሱ ይሄ ብልህ የብልህ ነው እንደው የአረብ ጭፈራ አርገ ነው እንደው ዝም ብለን ብንጫጫሁበት ግን ለበላተኛ ነው ራሳችንን እናሰጠው ምንም ሌላ እንትን የለምና ጅብ አያታማ ሊጠይቅ ይሄደ በእንትና እና ሁሉም እንስሳት እየገቡ ይጠይቃሉ ታም እና እሱ ገብቶ ምናይ ያለ እንደው ምንም እንቺ ካያ እንደው መተርፋ አይመስልም እንደው ለናንተ እሷን ማስተማም ነው የደ የበዛባችሁ እንደው አጥታችሁ ወደዛ ብትሏት ነው የሚሻልና ሌላ አያፈልጋችሁ ምናምን ዱፍ ጎዳችሁ እናንተ እሷን በማስተማም እንደው ምናምን አለ ታያቂ ነው እንዴ ታያቂ ለኮሱ እንደው በጣም ተጎርታለች እያያት እኮ በጣም ተጎርታለች እንደው ምንም እንደው አውጥታችሁ እንደው ብትሎ ነው የሚሻለው ለምን ነው የምትሉ ስለራስ ለማን ነው የምትጣለው ለማን ነው ያቃላ ሰዎቹ ግን ያ ምንም ቢያወሩልን ገብቷል እነሱ እንዲህ እንደነ ህመም እንዲህ ያ ሰባይ መብስ እንደዚህ ኮርሴ ምንትሴ ምንም ቢሉን የጅቡ ጉዳይ ነው ታሪክ ነው የጅቡ ታሪክ ነው ቀን ይመስላል ለኛ ለእንደው ተቸገር እንደው ና አይደለም ማለት ተፋናል እንዴ ያንን ነገር ብልህ መሆን እኛ ፈንታ መሰለን እኛ ኢትዮጵያን በዚህ ነው ትላንትም አባቶቻችን ከትልቅ መከራና ችግር ውስጥ አምልጠው ኢትዮጵያን ያቆዩት እኛም ደግሞ ዛሬ ተተኪ ሆነ ትውልድ ደግሞ ኢትዮጵያን እናቆየው በዚህ ብልህነት ነው ብልህ መሆን ይጠይቃል የዋህነት ይሄ የራስን ችግር ጊዜውን አግኝቻለሁ አሁን በቃ ጥሩ ሰዓት ነው የኔ ችግር ሊፈታበት ነው ብለን የምናራግበው ነገር ልክ ነው ችግር አለ የለም አልወልም ሊኖር ይችላል ግን ስናራገብ እንዳልከው ነው ለሌላ አስቸጋሪ ሁኔታዎች ውስጥ ይመጣል ለገራፊህ ዱላ ቀጥፈ እንደመስጠት አይነት ነው የሚሆነውና እንደዛ አይነት ጅልነት ውስጥ መቼም እንወድቃለን ብዬ አይ አይመስለኝም አላስብም። ወደ ማጠቃለያው ጥያቄ ልምጣ። እስካሁን ያወራነውንም ይዘን አንድ መሰረታዊ ጥያቄ ማንሳት እንችላለንና እሱ ምንድነው ይህ ሂደት ይህ ኢትዮጵያ አካሄድ ወይንም የጥበብ ባህሪ በዘመናት ውስጥ ያው ይታያልና መሰረቱ ግን የት ነው ያለው ይሄ ፍላጎቱ
እንደ ፀሐይ የማብራት ፍላጎት እንብየ ማለት መገዛትን ወይንም መጨቆነን ወይንም ይሄ ከነጻነት ጋር ያሉን የጥበብ ባህሪያት ስለሆኑ እነዚህ በቅርብ ጊዜ ነው ወይስ ድሮስ የነበረ ነው? ምክንያቱም በኢትዮጵያ የጥበብ መስመር ላይ ራሱ እንትኖች ጥቅጭቆች ወይም ክርክሮች አሉና ይህ የኢትዮጵያ መሰረታዊ ባህሪ መነሻው የት ነው? ይሄ ኢትዮጵያዊ ባህሪ እኮ መነሻ ተብሎ የሚወሰደው ነገር ያውንኛ እንደ መፈክር ምናወራው አይነት ቋንቋ ዘራፍ ጀግና ስለሆነ ምናን የሚባል አይደለም እኮ ሳቢ ያለው ተፈጥሯዊ መሰረት አለው ራሱ መጀመሪያም ቀድሞ የሚመጣበት በፍጥረታት ውስጥ በሰው ልጆች ታሪክ ውስጥ ሲመጣ ኢትዮጵያዊ ማለት የጥበብ ሰው ማለት ነው አይደለ? በፍቻችን ውስጥ ብናመጣው የነበረው ኢትዮጵያዊ ማለት ኢትዮጵያ ውስጥ የተወለደ ብቻ ማለት አይደለም አይደል? ሳቢው ያው ለሀገር ስለስሙን ስለተጠቀምንበት ነው። ኢትዮጵያዊ ማለት የጥበብ ሰው ማለት ደግሞ ቀጥታውኑ ከፈጣሪው ጋር ተስስር ያለው ይሄ ካህን አይነት ባህሪ ያለው ሰው ማለት ነው። ክህነት ማለት ደግሞ ቀጥታ ተስስር ያለው መባረክ ይችላል አንተን ማለት ነው። ይሁን ሲል ይሆናል፣ እንዲህ ሲል እንዲህ ያረጋል። አቅጣጫ ያለምን አቅጣጫ መወሰን ይችላል ማለት እኮ ነው አይደል? ሰጪ ነው። ይህ እንደነዚህ አይነት የሆኑ ሰዎች አሉ አይደል? እነዚህ ርስት ሀገር ተብሎ ነው ኢትዮጵያ ደም ይታሰባል። የጥበብ ክፍሉ ይሄን ነው የሚያሳየው። ስለዚህ የመንፈሳውያኖቹን ምን ያረጋቸዋል? ይባርካቸዋል እኮ አይደል? መንፈሳውያን ክፍሉን የጥበብ ክፍሉ ይባርካል። መመልከ ጸድቅና በአብርሃም በኩል ያለውን በተመለከት እኮ ይሄን ነው መታየው። መመልከ ጸድቅ የጥበብ ዘርፉ አብርሃምን በመንፈሳዊ ዘርፉ ላይ እታች ወርደ ደግሞ እንደገና ደግሞ ቢተል በይቶርና በሙሴ በኩልም በተመለከት በሙሴ በመንፈሳዊ በኩል ላይ ይቶር በጥበብ ዘርፉ ላይ እንደማለት እኮ ነው። ስለዚህ አካሄዱ ያምን ማለት ነው። ሁለቱ እየተመጋገቡ ነው የሚኖሩት እርስ በርሳቸው። በጥንት ዘመን ላይ መንፈሳዊ ክፍል የጥበብ ዘርፉ ለመንካት አይሞክርም። ምክንያቱም የጥበብ ዘርፉ ይባርከዋል፣ ወደ ከፍታ ያመጣዋል። ገብቷል? ወደ ጥበብ ከፍታ ያመጣዋል፣ ወደ ታላቅነት ያመጣዋል፣ ወደ ገናናነት ያመጣዋል። ገባ? ወደ ላይ ያመጣዋል። ስለሚያመጣው የሰው ልጅን ሁሉ የሚያመጣ ነውና እንዴ ነው አባት ልጁን የአባትነት ክብር አይደል እንዲያገኝ የሚወስደው? ወደ መጨረሻ ላይ ወደ አባትነት አይደል የሚያመጣው? አባት አይደል ነገ የሚሆነው? ስለዚህ ከታች ወደ ላይ ያመጣዋል። ስለዚህ ወደዛ ሲያመጣው ደግሞ እሱ እዛ እስኪደርስ ድረስ ምን ያደርግለታል? ይገብራል ማለት ለሱ ያገለግለዋል ማለት እኮ ነው። ያገለግለዋል፣ ያኛውን ትልቁን ክፍል ያገለግለዋል፣ መንፈሳዊውን ክፍል የጥበብ ዘርፉን ያገለግለዋል። ልጅ አባት ክብር ይዞ እሱም አባት ተብሎ እስኪሆን ድረስ አባቱን ያገለግላል። በኋላ አባትየው ድሮ ምን ብሎ ምን ነበር ኮንት ነው ያደርጋል፣ ያካሄዳል። ይሄ እኮ በሰው ልጆች ታሪክ ውስጥም ያለ አካሄድ እኮ ነው። የጥበብ ሰው ቅድም እኮ ያልኩ ለዛ ነው መንፈሳዊ ክፍል የጥበብ ሰው ክፍሉን ካሸነፈውና የበላይነቱን በጉልበት ከያዘ ይሄ አስደንጋጭ ነገር ነው የሚመጣው። ትላንትም አልነበረም ወደፊትም እኔም ይሆናል ብዬ ነው የማስበው። አይደለም ከሆነ ግን ይሄ ትንሽ ግር የሚል ነገር ይመጣል ማለት እንዴት ነው ይሄ ነገር እንዴት ይሆናል? ምክንያቱም ይሄኛው ክፍል ከፍ ያለ ክፍል አለበት ውስጡ። ስለዚህ ይሄኛው ደግሞ እዛ ደረጃ ላይ ለመድረስ ይሄኛውን አክብሮት ነው አይደል ከሱ ጋራ ነው የሚመጣው አይደል? ስለዚህ ይሄ ስርዓት አለማችን ላይ ተዘረጋ ነው። የዚህ ስርዓት ባለቤት ነች ይቺ ሀገር እኮ የታላቁ የጥበብ ክፍሉ ባለቤት ነች እኮ። ለዚህ ከሆነ ቀደም መንፈሳውያኖቹ ወደ ታች ያለውን ተቋማዊ ክፍል ወደ ታች ያለውን ከነሱ በታች ያለውን ክፍል ሺህ ጊዜ የሚታየውን ቢቀይሩት ያኛውን ታላቁን ነገር ሊቀይሩት አይችሉም። ልጁ ተነስቶ አባትየው የሰራውን ቤቱን ምኑን ሁሉ የሰራውን ነገር ሁሉ ሲቀይር ቢውል አባትዬ የሰራው ማሳ ምናምኑን ቦታውን ሁሉስ በስሙ እየቀየረ በስሙ በራሱ ስም እየቀየረ የሚሆን አባትዬ ሆነ አይሆንም? ይሆናል እንዴት ይሆናል? አባትዬ ነው። እሱን ለማጥፋትና አባትዬ ከስር እንዲሆን እንደ ልጅ እንዲሆን እሱ ደግሞ እንደ አባት እንዲሆን ካሰበ ይሄ ነው እንግዲህ አስገራሚው ነገር። የዓለም ስርዓት የሆነ አቅጣጫ ከሄዳል ማለት ነው ብሎ ያሳስባል። እና ይሄ ሁሉ 700 ዓመታት ሲለፋ ምናምን ሲደከም የኖረበት ሂደት ያው ያንን ለማድረግ የታሰበበት አካሄድ ነው። ግን እስኪገባን ድረስ መንፈሳዊ ክፍል የጥበብ ዘርፉ የበላይነቱን እንትን የሚል አይደለም። ይሄ የጥበብ ክፍሉ ቀድሞ የለ እንዴት ነው በሰማይ ጽላት ተጻፈ ይለዋል አንዳንድ ሀሳቡ ላይ እንደዚህ አይነት ሲክሲዝ ምን ማለት ሆኖ መሰለው በሰማያት ዓለም ጽላት ተጻፈ ሲል እውነት ሆነ ማለት ነው። በቃ እውነት ይህንን ኦርደር አትቀይረውም፣ የፈለግከውን ይህን ስርዓት መቀየር አትችልም አይነት አለ። ማይቀየሩ የሚባሉ አሉ አለማችን ላይ መሰረታዊ የምትላቸው ማትቀይራቸው አሉ። ወደድክም ጠላህም መቼም ብትፈልግ አትቀይረው ማትቀይራቸው የሚባሉ አሉ። መሰረታዊ ጉዳይ ፀሐይ ለጨረቃ ብርሃኗን ትሰጣለች፣ ጨረቃ ለምንም ታምር ለፀሐይ ብርሃኗን ልሰጥ። ይሄ ልትቀይረው አትችልም፣ የፈለግከው ነገር ብታመጣ መቼም ይሆን አይችልም። ፀሐይና ጨረቃ ግን በአንድነት ሆነው ሌት ብርሃኗን በጨለማ ጨረቃ እያበራች በፀሐይ እያደረገ ፍጥረታትን ይመግባሉ። መንፈሳውያንና የጥበብ ዘርፉ ተጋግዘው ለሰው ልጆች መልካም ነገር ያመጣሉ እንጂ መንፈሳውያኖቹ መጥተው የጥበብ ዘርፉን አጥፍተው
እንይዛለን። ይሄ ትንሽ የሚሆን አይደለም ግን ያው ማየት ነው እንግዲህ በውጤት ምናየው ክፍል ነውና፣ ግን ኢትዮጵያ በእን ከዚህ ሐሳቦች ወይም ከነነዚህ አይነት መነሻ ጉዳዮች ላይ ያለን ክፍል ስለያዘችው ነውና፣ ኢትዮጵያ ስንል ደግሞ የጥበብ ርስታገሩን በጠቀሉ ዓለምም ይሄንን ነው የሚያቀው። በነገራችን ላይ አሁን ዓለም አቀፍ የሆኑ ታላላቅ ሰዎች ብዙ የሚያቁ ሰዎች ኢትዮጵያን አታቋትም ኢትዮጵያን እንደዚህ እንዳታረጉ ምናምን የሚለው ክፍል ያልጠበቀውን ነገር ማድረግ የሚችል አቅም አላቸው ነው። የዛኛው ክፍል ላይ ስለሆነ ያሉት ከፍ ያለ ነገር የማድረግ አቅማቸው ከፍ ያለ ነው ነው። ይህ ሲባል ግን አሁን ወደ ታች ያለው ነው ሰው የሚመለከተው፣ ምናልባት የመንፈሳዊውን ሃይማኖታዊ ክፍሉ ላይ ያለውን መንግስታት ላይ ያለውን ምናምን ያው ከላይ ያለው ሲሰጠው ታች ያለው አቅም ያገኛል አይደል? ጊዜ ከሰጠህ እኮ ቀለም ድንጋይ ይሰብራል አይነት እንደምትለው ነው አላና፣ ጊዜውን ማግኘቱ ነው። ስለዚህ ጊዜውን ይሰጣል የጥበብ ዘርፉ። ጊዜውን ከሰጠህ ትልልቁንም ትንንሹ ያሸንፈዋል። ጣሊያንንም ኢትዮጵያኖች በጎራዴ ያሸንፉታል። ጊዜውን ከሰጠህ ምን ችግር አለ? ዋናው መስጠት እኮ ነው። ጊዜውን መስጠት ጉዳይ ነው። እና እንደዛ አይነት ነገር ያደርግብሃል። እና ያ ክፍል ነው የሚያሳይና ኢትዮጵያ አንዳንዴ ዝም ብለን በድንፋት አይነት ሳይሆን የመሰረታዊ የሚባሉ የዚህ በማይታየው ወይንም በጥበብ ዘርፍ ላይ ካሉ ጥናቶችን የሚያውቁ ሰዎች ወይንም ዓለም አቀፍ የመንፈሳዊ ዘርፍ ጥናት የሚያውቁ ሰዎች ቢያዩዋቸው ዓለም አቀፍ የሆኑ እነኚህ ስርዓቶች የሚባሉ አሉ። የመንፈሳዊ አይነት ስርዓት የሚባል አለ፣ የምናም ስርዓት። ያ ስርዓቶች አይዛነፉም። የሚታየው ይቀየራል። ስርዓት ችግር የለም። የሃይማኖት ስርዓት ትቀይራል፣ የፖለቲካ ዘርፍ ስርዓት ትቀይራል፣ የማህበረሰብ ትቀይር ይችላል፣ የግለሰብ አኗኗርህን ልትቀይር ትችላል። እሱ ችግር የለም። እነዛ ግን መንፈሳዊያን የማይታየው ግን የማይቀየሩ የሚባሉ በጣም መሰረታዊ አሉ። እነኛ እርስ በርስ ተከባብረው ነው የሚቀጥሉት። እና መሆን ያለበት ምን የመመለው ምንድን ነው? በተቻለ መጠን ሁለቱ ተመጋጋቢ ሆነው ቢቀጥሉ ከኢትዮጵያ ጋር አብሮ ህብረቱን ፈጥሮ በጣም ወደ ትልቅ ደረጃ ብ ለሰው ልጆችም ለእነሱም ጭምር ግብጽ ከኢትዮጵያ ጋር ወዳጅ ሆና እኮ ብትሰራበት በአባይ ላይ ብዙ ታምር ይሰሩ ነበር። ሁለቱ ሀገራት ህብረት ቢፈጥሯል በጣም ብዙ ታምር ይሰራሉ። ብዙ ታምር ይሰሩ ነበር ከመጫጫ ማለት ነው። በጣም ትሉ ታምር ይሰሩ ነበር። ግን ያ አይነት ቢመጣ ነው ጥሩ ነው የምለው ሁልጊዜ። ያንን ማወቅ ያስፈ እንጂ አንዱ የበላይ ልሁን የሚለው አካሄድ ብዙ አይወስድም የሚል ሀሳብ ነው እንግዲህ ያለበት። መልካም እንግዲህ የዕለቱን ውይይታችን እዚሁ ጋር እንቋጭ። የማዕከለሰብ ጥበባት ተመራማሪው ጤንነት ሰጠኝ ለዘጠና ደቂቃዎች ከኛ ጋር ነበርክ። እጅግ በጣም እናመሰግናለን። የብዙ አድማጮቻችንንም ጥያቄዎች መልሰሃል ከሞላ ጎደል። መምጣትህም በራሱ አንድ ጥያቄ፣ ምክንያቱም የት ነው ያለው ይህ ሰው እየተባልኩኝ ነበረ። ስለዚህ ጥያቄዎቻቸው ተመልሰዋል። እጅግ በጣም አመሰግናለሁ። ሳምንት እንግዲህ ሌሎች ርዕሶቻችንን ይዘን ደግሞ እንደዚሁ በመልካ ሀሳብ መደበኛ ፕሮግራም እንገናኝ። እስክንድር ክብራብና ጤንነት ሰጠኝ ግን በዚሁ ስቱዲዮን ተሰናብተን እንውጣ። ሰላም ጤና ይስጥልኝ። መልካ ሀሳብ መልካ ሀሳብ በአዶናዊሮስ ሚዲያና ኮሚኒኬሽንስ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ላይ በየሳምንቱ እሁድ የሚቀርብ ጥንታዊ የማዕከለሰብ ጥበቦች ከምድራዊ እስከ ሰማያዊ ዓለማት ከሚታዩት እስከማይታዩት ፍጥረታት ድረስ በስፋትና በጥልቀት ይተነተናሉ። ዓለም አቀፋዊ የሳይንስ ንድፈ ሀሳቦች ለማንኛውም አድማጭ በሚስማማ መልክና ቋንቋ ይቀርባሉ። መልክአ ሀሳብ የሀሳብን የእይታ ማዕዘናት በአራቱም አቅጣጫ በማስፋት በራሱ ሀሳብ ላይ የቆመ ማህበረሰብን ለመፍጠር የታላቆችን ጥበብ አብረን እንፈልግ። መልክአ ሀሳብ መልክአ ሀሳብ